ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዛ ምንወት ማኅፀን ክህደት ከሰይጣን በቅድመ ዛቲ የቅድስት ቤተክርስቲያን ተይእቲ ስምዐ ማርያም ጽዮን ለዓለም ዓለም አሜን። መሐሪና ይቅር ባይ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ቅዱሱን ስምህንም ከፍ ከፍ እናደርጋለን። ጉልበት ሁሉ ለሚሰግድልህ እኛም እንሰግድልሃለን። አንደበትም ሁሉ ለሚያመሰግንህ የምስጋና ባለቤት የክብር ጌታ ነህና እዚህ ለተሳስ ስላደረስከን በተለይም ይችን የዛሬዋን ዕለት የአሁኗንም ሰዓት በእድሜያችን ላይ ተጨማሪ አድርገህ አዲስ ቀን ተጨማሪ እድሜ ባርከ ቀድሰ ስለሰጠህን ክብር ምስጋና ውዳሴ ላንተ ይሁንልን። አምላካችን ሆይ ዕለቱን ባርክልን። በዚህ መስመር ላይ ሆነው ደግሞ ስለማችንም ፍቅር ለመወያየት የተሰበሰቡ ልጆችን ባርክልን። ጉባኤያችንን ባርክ። የጉባኤያችን አፈ ጉባኤ የጉባኤያችን መሪ አንተ ሁንልን። አምላካችን ሆይ ስለ ሀገራችን ስለ ኢትዮጵያ ስለ ሕዝብ ደግሞ እንለምንሃለን፣ እንማልድሃለን። መለያየቱን፣ ጥላቻውን፣ ጭካኔውን፣ ግድያውን፣ ስደቱን፣ ጦርነቱን፣ ረሃቡን፣ ቸነፈሩን፣ መቅሰፍቱን ሁሉ ከሀገራችን ከኢትዮጵያ ከሕዝብ እንድታስወግድልን አንተ የምትመራው ሕዝብ አንተ የምታስተዳድራት የሰላም ሀገር የበረከት ምድርም እንድታደርግልን እንለምንሃለን። አምላካችን ሆይ ከእመቤታችን ከቅድስት ድንግል ማርያምም ረድኤቷን በረከቷን ጣዕሟን ፍቅሯን ጸጋዋንና ሰላሟን አሳድርብን። አሜን። አቡነ ዘበሰማያት እንልሃለን። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነም ኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸአሊ ወጸልይ ምሕረተ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። አቤቱ በደልን የምትደመስስ ንስሐን የምትቀበል ኃጢአትን ይቅር የምትል ጌታ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የልጆችንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። አምላካችን ጉባኤያችን ይባርክልን፣ ሁላችንንም ይባርከን። ብፁዕ አባታችን ብፁዕ አቡነ ማርቆስ የዋሽንግተን የኦሪገን የአይዳሆ እና የአካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ የተወደዳችሁ አባቶች ካህናት፣ እንደማይረጋችሁ ወንድሞች ዲያቆናት፣ ወንድሞች እህቶች፣ የእግዚአብሔር ሰዎች ለልዑል እግዚአብሔር ፍጹም ሰላምታ እንደምን ቆያችሁ? እንደምን አላችሁ? እንደምን ሰነበታችሁ? አሜን። የቸርነት ባለቤት ከተለያየ ስፍራ ሰብስቦ በዚህ በረቀቀ መስመር ስላገናኘን ስሙ የተመሰገነ ይሁን። የተወሰነ ማስታወቂያ የተወሰነ መነሻ ቀርብና መዝሙር አድርገን እንቀጥላለን። የዛሬው መርሃ ግብር ቅድም መግቢያ ላይ እንዳልኩት ክቡር አባታችን በኩር ፍስሐ ቀሲስ ዶክተር ኃይለ ኢየሱስ እንግዲህ ሲጀመር በሀገር ቤት የመጀመሪያ ዲግሪያቸውን በሲቪል በውሃ ምህንድስና ሰርተው በኋላ በማስተርስ እና በዶክተሬት በፒኤችዲ ሌቭል ደግሞ ቤተክርስቲያን ላይ በጥናት በመጽሐፍ ቅዱስ ጥናት ነው የሰሩት። ዛሬም የምናቀርበው በተለያዩ አገልግሎቶችን በማህበረ ቅዱሳንም በተለያዩ አገልግሎቶች ዘርፍ ተሰማርተው ሲያገለግሉ የነበሩ አባታችን ናቸው። አሁንም በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን በአብነት እንዲሁም ደግሞ የሚያስተምሩን የሚያገለግሉን አባት ናቸው። ከኔ በላይ ደግሞ በኋላም ጠራና ኢንትሮዳክሽን ይሰጡናል። እሳቸው ለፒኤችዲ መመረቂያ ጽሁፍ የጻፉት በቅዱስ ጳውሎስ መልእክታት በተለይ ደግሞ ለእኛ ለቅድስት ቤተክርስቲያናችን ለኦርቶዶክስ ተዋሕዶ ቤተክርስቲያናችን ምን ያህል ጠቀሜታ እንዳለው በተለይ ከድቁና ጋር ተገናኘ ምን ያህል ጠቀሜታ እንዳለው የሰሩበት ነው። ይሄ በጣም ሲግኒፊካንሱ ጠቀሜታው የጎላ ነው።
በተለይ ደግሞ ብዙ አባታችን እኔንም ጨምሮ እዚህ ብዙ ልጆች አፍርተዋል፣ ብዙ ዲያቆናትን ሰይመዋል፣ ብዙ ካህናትንም። ለዚህ ምንድነው የቅዱስ ጳውሎስ መልእክት የሚለውን በጥልቀት የሄዱበት ጽሑፍ ነው። እሱን ዛሬ የሚቀርብ ይሆናል። መዝሙርን ዘምርና ወደ ፕሬዘንቴሽኑ እንሄዳለን። ከፕሬዘንቴሽኑ በኋላ ደግሞ የሚኖሩ ጥያቄዎችና መልሶች በዛ ላይ ካሉ ይቀርባል ማለት ነው። ከተለያየ አድባራት የመጡ አባቶች እንግዲህ ሁሉንም ማየት አልተቻለኝም አሉ። እንዲሁም ደግሞ ከሰንበት ቤት በዚህ ሀገር ተወልደው በዚህ ሀገር የሚያደጉ ልጆችም ጋብዘናቸዋል። ከሰንበት ቤት በተወሰነ ስላይዱም በእንግሊዝኛ ይሆናል ብዬ ተስፋ አደርጋለሁ። እነሱ በሚረዱበት መጠን ነውና እንደው አንዲት ነገር ለማለት good evening fathers, brothers and sisters. Today we are going to have a program, a dissertation presentation by our father Professor Cassis Dr. Haile Jesus. He wrote his dissertation on St. Paul's letter, its significance, especially to ordination, to our mother church, our Orthodox Church, and its significance will be dealt today. So stay tuned and have this program follow up. So you'll get so many things, especially even you are deacon or not, you'll get many important lessons what St. Paul wrote to different people in different church. ቅዱስ ጳውሎስ ያው አባቶች በኋላ ይገልጹታል። ቅዱስ ጳውሎስ 14 መልእክታትን ይጽፋልና በዛ ላይ የጻፉትን አባታችንም ለዚህ የሚጠቅመው እንዳሱ ያቀርቡልናል። ጊዜ ሳላባክን ጸሎት አድርገናል፣ መዝሙር ዘምረን ወደ ፕሬዘንቴሽኑ እንሄዳለን ማለት ነው። አንድ መዝሙር አብረን ዘምራለን። ዲያቆናውም በጣም ይቅርታ መጀመሪያ ፕሬዘንቴሽኑ ይሆን በተለይ ብፁዕ አባታችን የሚቸኩሉ እንግዶች ካሉ ትንሽ ነገር አይተውልን እንዲሄዱ መዝሙሩን በኋላ ብንዘምር ይሻላል። መልካም ነው። እሺ ይቀጥሉ። እኔም እጅ አውጥቻለሁኝ ሁለቱ ኃይለ ኢየሱሶች አባትና ልጅ የቆየ ቀጠሮ ስላለኝ ለወጣ ነውና እኔ እንደው እንትኑ ሪከርዱ ቢላክልኝ በኋላ ቀስ ብዬ ባየው፣ አሁን ግን ሰላምታ አስተላልፌ እንደሄድ ብትፈቅዱልኝ። እውነት ነው ብፁዕነቶ፣ መጀመሪያ የእርስዎን አባታዊ ቡራኬ ሰምተን ከዚያ ወደ ፕሬዘንቴሽኑ ብንሄድ ነው የሚሻለው ጊዜ እንዳይሄድብን። እርሳቸውንም እንግዲህ በእውነት ሁላችሁም ታውቋቸው አባት ናቸው። ብፁዕነታቸው ለእኔ በተለይ ወደዚህ ሀገር ስመጣ የተቀበሉኝ አባቴ ናቸው። እውነት ለመናገር ብዙ ባለውለታዬ ናቸው። እንደው ከመንፈሳዊ አባትነታቸው በተጨማሪም በእውነት በተለይ አዲስ ሆነን በምንመጣበት ጊዜ የሚሰማንን ስሜት ሁላችሁም ታውቁታላችሁና በዛ በጭንቁ ሰዓት አዲስ ሆኜ በመጣሁበት ጊዜ ብፁዕነታቸው በእውነት ብዙ እርዳታ ነው ያደረጉልኝ። እንደው እውነት ይሄ ነው ብዬ መፈጸም አልችልም። ብፁዕነታቸው ሁልጊዜም በሐሳብ የሚረዱኝ አባት ናቸው። እኔም እውነት ለመናገር ቤተክርስቲያን በተከፋፈለችበትም ጊዜ ቢሆን ይሄድኩ ሁልጊዜ አባታችን ጋር ሁልጊዜ ትምህርታቸውን እየሄድኩ ጠይቃቸው ነበር። እውነት ለመናገር ያው ታውቁታላችሁ ጊዜው ወቅቱ አስቸጋሪ ነው። እኛም ወጣቶች በመሆናችን ብዙም አንዳንድ ጊዜ ገፋ ብለንም እዛኛው ሳገለግል እዚህኛው እዛኛው እየተባባልን በጣም መንፈራ ነበር። ግን እንደው ቢያንስ እንኳን እየሄድኩኝ እየጠየቅኩኝ አባታችንን ቡራኬ መቀበል አለብኝ በሚል ሁልጊዜ በእውነት ከስራ ስወጣ በዚያው ቅዱስ ገብርኤል ሄጄ አባታችን አግኝቼ እመለስ ነበርና በተለይ እንግዲህ እውነት ለመናገር በመጀመሪያው ብዙ ችግር በመናይበት በመጀመሪያው በመጣውበት ጊዜ አባታችን ብዙ አብረታታውኛል። የተረጋጋ አይምሮ ከሌለ ሰው እንግዲህ ምንም ስራ መስራት አይችልምና እንድረጋጋ ያደረጉኝ የመከሩኝ አባት ናቸው። በእውነት የመጀመሪያ ልጅን ስወልድ እንኳን ጸበል መተው የረጩልኝ አባት ብፁዕነታቸው ናቸው። እውነት ለመናገር በጣም የሚገርም ነው። እንግዲህ የመጀመሪያ ልጆቻችሁን ሁላችሁም ትወዳላችሁና ልጄ ሐዋዝ ሲወለድ
ብፁዕነታቸው መተው ያን ጊዜ ምንም ሰው በማናውቅበት በአዲስነታችን ብዙ ፈተና ሲገጥመኝ አባታችን ብዙ ረድተውኛል እና ዛሬም ብዙ መርሃ ግብር ያለባቸው ግን የእሳቸው መገኘት ለኔም ሲግኒፊካንት ስለሆነ ብፁዕነታቸው ሁልጊዜም እንኳን ደስ አለ ብለው ደውለውልኝ ነበር በጣም እና እንዲያው እውነት ለመናገር ብፁዓን አባቶችን እንደዚህ በቅርበት ማግኘት መቻልም ትልቅ መታደል ነውና ብፁዕነቶ መልእክት አስተላልፈው እኛ ወደ መርሃ ግብሩ እንሄዳለን። እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወፀወንነ። እንድናመልከው ቅዱስ ስሙን እንድንቀድስ ስሙን እንድናመሰግን አመስግነን ክብሩን እንድንወርስ የስሙ ቀዳሾች የክብሩ ወራሾች አድርጎ አክብሮ ለፈጠረን አምላካችን ከሁሉ አስቀድሞ ክብር ምስጋና ለእርሱ ይሁን እላለሁኝ። ውድ ወንድማችን በኩረ ፍስሐ ቀሲስ ዶክተር ኃይለ ኢየሱስ ከሁሉ አስቀድሜ የእውቀት ባለቤት የጥበብ መጀመሪያ የሆነው አምላካችን እግዚአብሔር ለቤተ ክርስቲያን እንደናንተ ያሉ ወንድሞችን ስለሰጠን እናንተን አይተው ደግሞ በእናንተ እግር የሚተኩ ልጆችን እንድናፈራ ስላደለን አምላካችን ስላደረገልን መልካም ነገር ሁሉ ክብር ምስጋና ለእርሱ ይሁን። እስመ ብዝሃ ጠበብት መድኃኒተ ዓለሙ ውእቱ። የጥበበኞች መብዛት ለዓለም መድኃኒት ነው። ሲራክ ይመስለኛል ይህን የተናገረው። የጥበበኞች መብዛት ለዓለም መድኃኒት ነው። ዓለማችን መድኃኒት የሚያስፈልግባት ጊዜ ነው። መድኃኒት ትፈልጋለች። በጣም ታማለች። ችግር ላይ ነው ያለችው እና እንደዚህ ባለ ጊዜ የተማሩ ወንድሞችን በዘመናዊውም በመንፈሳዊም ሁለገብ የሆኑ ሰይፍ ዘክልየ አፉሁ ውስተ እደዊሁ፣ ሁለት አፍ ያለው ሁለት ስለት ያለው ሰይፍ ሲሆኑልን በመጀመሪያ እንኳን ደስ አለሽ የምትባለው ቤተክርስቲያን ናት። ቤተክርስቲያን ልጆችን ወልዳ አሳድጋ ለዚህ ማይረግ ሲበቁላት እንኳን ደስ አለሽ የምትባለው ቤተክርስቲያን ናት። በሁለተኛ ደረጃ ከኛ ይልቅ ተተኪዎቹ ልጆቻችን በቋንቋቸው የሚያስተምራቸው አባት ስላገኙልን ልጆቻችንን ደግሞ ህፃናቱን በተለይ እንኳን ደስ አላችሁ እላለሁ። በጠቅላላ በተለይ ወይዘሮ ሀና እነ ሐዋዝ የሚባሉ አንድ መምህር ነበሩ። በእሳቸው ስም ሳይሆን አይቀርም ሐዋዝ የዶክተር የመጀመሪያ ልጁ የተሰየመው ልዩ ስም ነው፣ ታሪካዊ ስም ነው። ወይዘሮ ሀናን ልጆቹን ጭምር እንኳን ደስ አላችሁ እላለሁ። በአጠቃላይ በዚህ ጉባኤ ላይ ያላችሁ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁንም እንኳን ደስ አላችሁ እላለሁ። ይሄ ደስታ በብዙ ለደከመው በብዙ ለጣረው ከዚህ ለደረሰው ለወንድማችን ለዶክተር በኩረ ፍስሐ ቀሲስ ኃይለ ኢየሱስ ብቻ ሳይሆን ደስታው የኛ ነው። እሱ ደክሟል ብዙ። ደግሞ የድካሙን ውጤት ሳይቶ ከዚህ ስለደረሰ እዚህ ያደረሰውን አምላክ እናመሰግናለን። በድጋሚ ወንድማችን ዶክተር በኩረ ፍስሐ ቀሲስ ኃይለ ኢየሱስ እንኳን ደስ አለህ። የድካምን ውጤት ለማየት እንኳን እግዚአብሔር አበቃህ። እኛም እድለኞች ነን በእውነት። በእኛ ዘመን በተቸገርንበት ሰዓት፣ ፈተና ቤተክርስቲያንን በከበበበት ሰዓት እንደዚህ ያለ የተደራረበ እውቀት ያላቸው ወንድሞችን ማግኘት እድለኞች ነን። ለዚህም ሁሉ እግዚአብሔርን አመሰግናለሁኝ በእውነት። ወደ ወንድሜ ስመጣ
ውድ ወንድማችን በኩረ ፍስሐ ቀሲስ ዶክተር ኃይለ ኢየሱስ ትሁት ወንድም በእውነት ከአባቶች ጋር የኖረ የአባቶችን ህይወት የቀመሰ ወንድም ነው። ቅድም እሱ እንዳለው ምናልባት በእንግድነት ተመጣ ጊዜ ያው ጨዋታ ተጫውተን ይሆናል እንጂ ምንም አላደረኩም፣ ማድረግ የሚገባኝን እንደውም አላደረኩም ባይነኝ እኔና ትንሽ አጋነህ ነው ያቀረብከውና መች ታደልን እንደዚህ ብናደርግማ ልጆቻችን መች አመልጡን ነበር፣ መች ጠፉብን ነበር። አያያዙን አንችልበትም ብዙና ደግነቱ እንደናንተ ያሉ ወንድሞችን ስለሰጠን አሁን አጋዥ አግኝተናል። ብርታት፣ ጉልበት፣ ዕውቀት፣ ጥበብ ይጨመርልናል ማለት ነው እንደናንተ አይነት ያሉ ምሁራንን ስናገኝ እና በእውነት እጅግ በጣም ደስ ብሎኛል። ወንድማችን ሲመረቅ አልነበርኩም፣ ኢትዮጵያ ነበርኩ። ከዚህ እንደመጣሁኝ አየሁ የተመረቀበትን ፎቶግራፍና በዚያ ቀን እንዴት አልተገኘሁም የሚል ስሜት በውስጥ ይዤ ባይሆን በስልክ እንኳን ደስ አለ ማለት አለብኝ ብያው ስልክ ደውያለሁ። ከዚያ ውጭ ያደረኩት ነገር የለም። በእውነት አጋኖ ነው ያቀረበው። ብንችል በእውነት እንችላለን፣ ብንረዳዳ መልካም ነው ያለው ቢሆን ጥሩ ነበር፣ ግን ያለውን አይደለም ያደረኩትና ስለ ትህትናህ፣ ስለ እውነተኛ ፍቅርህ እጅግ በጣም አመሰግናለሁ። ያም እዚህ አድርሶሃል እና ጋዜጠኛው ያትትና ምን ይላል ይቀጥላል ይላል። ስለዚህ ወንድሞቻችን ዲያቆናቱም ሌሎቹም እናንተን እያዩ ጋዜጠኛው ይቀጥላል እንዳለው እናንተም ቀጥላችሁ ጠንክራችሁ እነ በኩረ ፍስሐ ቀሲስ ዶክተር ኃይለ ኢየሱስ ከደረሱበት ደረጃ እንደምትደርሱ ተስፋ እናደርጋለን። ምኞት ብቻ ሳይሆን ደግሞ እንጸልያለን በእውነት እና ሁሉንም የተማረ ኃይል ሲኖረን ልጆቻችን ይተኩልናል። ቤተክርስቲያን ተረካቢ ይኖራታል፣ ተተኪ ይኖራታል። ተተኪ የሌላት ቤተክርስቲያን ፊውቸሪቲ የሌላት የሚባል ቋንቋ አለ። በእውነት በልጆች ዙሪያ ብዙ ስራ አልሰራንምና በምትችሉት እናንተ ጥራቸዋል እንደ ቤተክርስቲያን ስንፈቅር፣ ግን ቤተክርስቲያን የሚጠበቅባትን አላደረገችም። በልዩ ልዩ የተለያየ አሳይመንት እየተሰጣት የቤት ስራ በችግር ተከባ ብዙ አልሰራችምና ወደፊት እናንተን ይዘን ለቤተክርስቲያን ለተተኪው ትውልድ እንደርሳለን ብለን እናምናለን። እዚህ በተረፈ ጊዜያችሁን እንዳልሻማ ከዚህ የበለጠ ደስታ የለምና እኔ በጣም ከልቤ ደስ ብሎኛል። ሁላችሁንም እንኳን ደስ አላችሁ። ቀሪውን ጊዜ ደግሞ የበረከት ጊዜ ያድርግልን። የፕሮግራማችሁን ፕሬዘንቴሽኑን ሌላውንም ሪከርዱ ላይ ይላክልኛል ላይ ያለው አሁን ለጊዜው እንዳለው ይቆጠርልኝ። በሰላም አምሹልኝ። ጉባኤያችን አምላካችን ይባርክልን፣ ሁላችንንም ይባርከን። አሜን። ሰነታው እግዚአብሔር ይስጥልን። አባታችን እግዚአብሔር ይስጥልን። አሜን አሜን። ናቲ አባታችንን ቃል ያሰማልን። አጭር ደቂቃ ውስጥ ብዙ ነገር አስተምረውን ምክሮን ሄዱት። እኛም በልቦናችን ጽፈን የምንጠቀምበት ያድርግልን። ከዚህ በመቀጠል ወደ ቅድም እንዳልኩት በፕሮፌሰር ቀሲስ ዶክተር ኃይለ ኢየሱስ ዲዘርቴሽናቸውን ያቀርቡልናል። ጠቀሜታው በጣም የጎላ ነው። አመሰግን ወዳለሁ። እንደው በማህበረ ቅዱሳንም በዚህ በሰንበት ቤትም በተለይ ልጆች ላይ በጣም ፎከስ አድርገው ከቀሳውስቱ ነው። ዲያቆናት ብዙ አሉ። በእርግጥ ከቀሳውስቱ በፕሮፌሰር ቀሲስ እሸቱን በተለየ መልኩ ጊዜ ሰጥተው ሲያስተምሩ መለከታለሁና ለኛ ትልቅ ተጨማሪ ጉልበት ሆኖናልና እግዚአብሔር ይስጥልን። በፕሮፌሰር ወደ ፕሬዘንቴሽኑ ነው። እሺ እግዚአብሔር ይስጥልኝ። በኋላ ላይ በደንብ አመሰግናለሁ። ግን ይህንን መርሃ ግብር በተለይ ከብጽነታቸው ጀምሮ ካህናት ገብተው እየተከታተሉ ያሉ ካህናት አሉ። መላከ ኃይል ቀሲስ ፍቅረ ኢየሱስ ደስታ በኤስድሮስ ሴሚናሪ ያሉ ናቸው። በጣም ትልቅ አባት
አብረውኝ የሚያገለግሉ ወንድሜም ጓደኛዬም አባቴም ላይ ከሰላም ቀሲስ ነቢያት አሉ እንግዲህ በማህበራችን ሁሉ ጊዜ የሚያገለግሉ እንዲሁ አዲስ ፍኜ ስመጣ ከተቀበሉኝ መንፈሳዊያን ወንድሞች አባቶች መካከል ደግሞ ቀሲስ እሸቱም አሉ ይሄንን መርሃ ግብር ያስተባበረችው እህታችን መስታወት የሲያትል ንዑስ ማዕከል እንዲሁም የሰሜን አሜሪካ ማዕከል ትምህርት ክፍል ኃላፊ ዲያቆን ሄኖክ መርሃ ግብር እየመራ ያለ ዲያቆን ናሆም እንደው ከህፃናቱ ሳይቀር በእውነት እነ ዲያቆን ሲራክን አይቻለውኝ ካናዳ ካምፓስ ሚኒስትሪ ላይ ያሉ እህቶች እዚህም በኤስድሮስ ያሉ እህቶች አሉ በእውነት ትልልቅ ወንድሞች አባቶች ናችሁ እዚህ ያላችሁት በእውነት በዘመናዊም ትምህርት ብዙ የተማሩ ፒኤችዲ ያላቸው እነ ዶክተር ፍቅርተና አይቻለው በኤስድሮስ ሴሚናሪ የሚያገለግሉ እንዲሁም ወንድማችን እንደነቀው ሌሎቻችሁም በጣም ብዙ ነው እየተመለከትኩ ያለሁት በጣም ደስ ብሎኛል ኋላ ላይ አመሰግናለሁ አሁን ወደ ፕሬዘንቴሽኑ ሄዳለሁ so I know some of you guys are not American speakers so I will introduce some of the things within English so first of all I would like to say greetings grace to you and peace from God our Father and Lord Jesus Christ our dissertation will be on the significance of St. Paul's pastoral letters in the Ethiopian Orthodox Church. So my presentation basically have two main things. One of them is about the study. I studied theology and Bible study. So what are the components in the study? What are the components in the study? What are the courses that I got from the the theology and the PhD in biblical studies? What are the courses? So in case if I am able to motivate some of our young deacons ህፃናቱን ምናልባት ካብረታታ ትምርቱ ምን ይመስላል የሚለውን የተወሰነ ማሳየት ፈልጋለሁኝ and also the presentation part of course the ordination it's based on the pastoral letters actually so the presentation will have two things so the academic level and ordination in particular as a dissertation presentation more ላይ አርጉልን አባታችን እሺ thank you You guys able to see my screen now? ይታያል Okay. Yes. So, okay. Okay. There's a background story. Why I studied MA in theology, why I studied PhD in biblical studies. There are some background story. I started learning, just attending Sunday school at age 5. I don't want to mention the place, but in one of the Sunday schools in Ethiopia, I started learning from Sunday school at age 5. በአምስት ዓመቴ ነው መማር የጀመርኩት ሰንበት ትምህርት ቤት እድለኛ ነኝ and I was ordained as a deacon at age 11 from the late አቡነ ኤልሳ ከአቡነ ኤልሳ ደግሞ በ11 ዓመቴ ዲቁና ተቀብያለሁ ከዚያ በኋላ when I joined Arba Minch University at age 17 I got the opportunity to learn and to take the summer course at the Hamar Abraham St. Gabriel Monastery in 2005 and the matrimony my wife Hannah at age 26 then እነዚህ ያንዳንዱ ነገሮች ለአንደኛው ጥቅም አለው ሰርቲፊኬት መማሬ ዲያቆን መሆኔ ደግሞ ዩኒቨርሲቲ በገባውበት ጊዜ ማህበረ ቅዱሳን ዘዋይ ገዳም እንድማር ምክንያት ሆኗል ማለት ነው ከዚያ በኋላ በ26 ዓመቴ ካገባው በኋላ ደግሞ ካላገባን ካህን መሆን ስለማንችል ይሄኛውም ደግሞ ቄስ ለመሆኔ አንዱ ምክንያት ነው ማለት ነው አቡነ ፋኑኤል ጋር የቅስና ማዕረግ ተቀብያለሁ then after I got ordained as a priest
I was thinking I have to improve my skill sets, my knowledge on theology. Now I'm a priest, so I have to serve the church in a better way. So I have to learn. That was my decision. መማር አለብኝ ከዚህ በኋላ ቄስ ከሆንኩኝ አንዳንድ ነገሮችን ማወቅ አለብኝ የበለጠ ማጠንከር አለብኝ በሚል I was attending MA in theology class ከ2015 እስከ 2017 ተማርኩ then ኤስድሮስ ቴዎሎጂካል ሴሚናሪ የሚባል መጣ ማህበረ ቅዱሳን በውጭ ዓለም ያሉትን ለማስተማር ኤስድሮስ ቴዎሎጂካል ሴሚናሪን አቋቋመ 2019 ያን ጊዜ the executive committee of Mahabara Kudusan assigned me as a board member and then as a board chair. So that's why, now I have to continue my PhD because this seminary has another opportunity. I have to teach them. I have to guide the seminary. So it's very important to learn my PhD in biblical studies. Now, Esdros Dagmo, the PhD ደረጃ እንድማር ምክንያት ሆኖኛል ማለት ነው እንደምታዩት ከ2017 እስከ 2019 አቆሜ ነበር ምክንያቱም በቃ ማስተርስ ከተማርኩ እኔ የምሰራው አንዳንዶች እንደምታውቁት ያው አይቲ ላይ ነው ስለዚህ ምን ይሰራልኛል የሚል ሐሳብ ነበረኝ then Esdros is a true cause for the PhD education. Just this is a picture. This is my ordination at age 30, and this is the church where I serve back home in Ethiopia. So I think it's maybe age 14, 15. I'm not exactly sure, but it's the St. Mary Church in one of the archdiocese of Abuna Elsa. የብፁዕ አባታችን ያቡነ ኤልሳ ሀገረ ስብከት ውስጥ በ14 ዓመት አካባቢ መስደኛል ሳገለግል የተነሳው ፎቶ ነው የእመቤታችን ቤተክርስቲያን ነው this is my deacon certificate and this is my matrimony this is my priest ordination so as I mentioned previously the outline has like a study theology and biblical studies and the dissertation so it has two parts of course I have to present only the dissertation but it's good to go over through some of the what the biblical study looks like and what's the pastoral letters so this just you can consider as a background እንደው ለልጆችም ትምህርቱ ምን ይመስላል አንዳንድ ሐሳቦችን ለመስጠት ይሄኛውን ፓርት አስገብቻለሁ ያው ከዚያ በኋላ ያለው problem literature review methodology objective conclusion ምናምን የሚሉ ነገሮች ያው የተለመዱ ናቸው so biblical studies in biblical studies whether it's a PhD program or a master's program in most of the theological seminaries here in US you will learn New Testament studies which means the survey the gospel Pauline theology general letters so in our church also it's divided at least into 4 so the first one is the gospel and the second one as you know is the 3 New Testament books which includes the book of Acts the 7 general letters plus the book of Revelation that's called the 3 New Testament books ሰለስቱ ሐዲሳት ይባላል ወንጌል ትርጓሜ ያለ ሰለስቱ ሐዲሳት ትርጓሜ ያለ and then Pauline theology or Pauline epistles የቅዱስ ጳውሎስ መልእክታት አሉ and then the 8th church order books but we can't find the 8th church order books if we study here even in Ethiopia it's hard to find the 8th order church books but they are very important for ordination they are very important for ordination so አንደኛው ይሄ ትምህርቱ አለመሰጠቱ ምናልባት እንደ ሊሚቴሽን ሊቆጠር ይችላል ማለት ነው it's one of the limitations to conduct this research ይሄንን አሁን ኦርዲኔሽን ላይ ለማወቅ በደንብ እነዛኞቹ መጽሐፍቶች ቢኖሩ 8 የሥርዓት መጽሐፍቶች በደንብ አክሰሲብል ቢሆኑ በጣም ብዙ ጥቅም ነበረው እሱ ፓርቲ ጎላል ማለት ነውና the other is Old Testament studies it will have a survey psalms especially psalms pentateuch ብሔረ ኦሪት የሚባሉት ቅዱስ ዳዊት መዝሙረ ዳዊት በተለይ it's a very broad and it has a lot of hermeneutics principle it has targum or exegesis or interpretation and a lot of literature devices like parallelism በጣም ብዙ ጥቅም አለው መዝሙረ ዳዊት it's a source for our divine liturgy ቅዳሴ ነው ለኛ ለቤተ ክርስቲያናችን ማዕከል ምስጢራቱ የሚፈጸሙበት ሁሉ ነገር የሚደረግበት በመዝሙረ ስናየው ምንጩ መዝሙረ ዳዊት ነው ስለዚህ
የመዝሙረ ዳዊት ትርጓሜ ትምህርትም አለው እነዚህ ትርጓሜዎች ፓትሪስቲክ ኮሜንታሪ ስለሆኑ ብዙ ጊዜ በተለይ ከዕብራይስጡ ያለውን ስንማር ከሴፕቲጀንት የሚባለው ደግሞ የግሪኩን እንዲህ አይነቶቹ ትምህርቶች የድሮዎቹን የአባቶቻችንን ትርጓሜ ያዙ ስለሆኑ ብዙ ነገር የተቀላቀለባቸው ስላልሆኑ ጥሩ ትምህርቶች ናቸው ማለት ነው so when you study Bible you have to also take some language especially related with the gospel or the New Testament or the Old Testament mostly if you study Old Testament you have to have some knowledge on Hebrew and if you study New Testament you have to have a knowledge on Greek especially Koine Greek is the language spoken in the first century መጀመሪያው ላይ በኒው ቴስታመንት ኢራ በመጀመሪያ ላይ ይነገር የነበረው የግሪክ ቋንቋ በጣም አስፈላጊ ነውና ለምሳሌ አልፋ ኦሜጋ ይላል አሁን ዮሐንስ ራእይ ላይ ሄዳችሁ አልፋ ኦሜጋ የሚል ታገኛላችሁ so alpha is the first letter and omega is the last letter in the Greek alphabet aleph bet alphabet so you if you learn the Greek alphabet then you will be benefited to study biblical studies okay so the other is biblical history especially the translation most of the time we are using the King James version but there are a lot of different versions and the translation from the Septuagint is a little different from our own copy if it's translated with the international version or something like that so it's advisable to learn Greek Hebrew and also for us it's good to learn the Giz language so I try to study to advance my skill set on Giz especially from our Esdros seminary instructors I learn a lot of things I teach and I also learn a lot of things from others we have to learn always ሁል ጊዜ መማር በጣም ጥቅም አለው እሱ ነው እንግዲህ ትምህርቱን የተወሰነ ማሳየት ስላለብኝ ብዬ ነው study of the Dead Sea Scrolls and apostolic letters Pauline epistles plus the 7 general letters so if you see like New Testament it is 35 books the published one is 27 books as you know from the 27 New Testament books 21 of them are actually letters so we have to understand the content of a letter in New Testament there's like from Paul the apostle the bond servant so to Titus to Timothy to the Corinthians to the Galatians something like that so we have to understand the greeting part and also the benediction or the doxology part ምስጋና የመጨረሻ የማጠቃለያውን እንደዚህ ያለውን ስትራክቸር መረዳት በጣም ጠቃሚ ነው ማለት ነው okay so Pauline epistles it's 100 chapters most of the time we didn't count chapters like how many chapters are in Pauline epistle it's 100 we know that Psalms has 150 and Pauline epistles has 100 chapters so and Pauline epistles can be categorized into 4 major letters minor letters priestly letters and shepherd or pastoral letters so our focus may be my research is more of like the pastoral letters but still I use a lot of biblical verses or scriptures from other Pauline epistles የቅዱስ ጳውሎስ መልእክታት ሁሉም በጣም ብዙ ጥቅም ያላቸው ናቸው so major letters minor letters are based the category is based on the number of chapters as you see first like Romans 1st and 2nd Corinthians and Hebrew are major letters because Romans has 16 chapters 1st Corinthians also has 16 chapters 2nd Corinthians and Hebrew has 13 chapters each so these are referred as major letters አሁን አበይት ነቢያት እንደምንለው እነዚህም አበይት መልእክታት ናቸው ማለት ነው major prophets እንደምንለው minor prophets እንደምንለው there is also a major letter and minor letter ማለት ነው so minor letters Galatians the 1st and 2nd Thessalonians then the priestly letters are Ephesians Philippians Colossians and Philemon of course why we refer to them as priestly letters it's because St. Paul was in detention in Rome while he wrote these 4 letters Ephesians Philippians Colossians and Philemon Philemona ምንለው ቆላሲስ
ፊልጵስዩስ እና ኤፌሶንን በሚጽፍበት ጊዜ ቅዱስ ጳውሎስ በሮም እስር ውስጥ ነበር ከ61 እስከ 63 AD ማለት ነው so that's why we refer prison letters and it's amazing St. Paul was in prison but if you see like Philippians it says rejoice again and again so the joy is eternal and the happiness is just only happening based on something happening so the prison letters are also very interesting and it's very great books for exhortation to exhort or to make someone bold በጣም ጠንካራ እንድንሆን መንፈሳዊ እንድንሆን የሚመክሩ የሚያጠነክሩ መጽሐፍት ናቸው ማለት ነው the shepherd pastoral letters actually is first Timothy second Timothy and Titus these are the shepherd or pastoral letters maybe it's good to know it's just if you study like Pauline epistles or the book of Acts it's always good to understand the geographical locations one is the language as I mentioned the language the Greek the Koine Greek and the Hebrew are important the Ge'ez language is very important to understand the Bible right the other thing is the geographical location so in the gospel only Israel is mentioned right most of the time it's Israel so Israel has 3 provinces in the north there is Galilee in the middle there is Samaria and in the bottom there is actually Judah right so when in the book of Acts chapter 1 verse 8 when it says you'll be my witness in Jerusalem Judea Samaria and Galilee then it means you will see like Jerusalem is a city in Judea and Judea is the province and the next province is Samaria and so we have to understand the Bible if we understand the geographical location as well so you see Jerusalem so there is Syria and Tarsus is actually the city where St. Paul born these are the Galatia areas so the epistle to the Galatia area means to these regions Antioch Iconium Lystra and Derbe these are the Galatia areas and Ephesus and the 7 churches if you guys remember in the book of Revelation you will find the 7 churches Ephesus Philadelphia so these churches actually was a leading church Ephesus was a leading church and Timothy was actually overseeing in here in the diocese of Ephesus ቅዱስ ጢሞቴዎስ ያስተምር የነበረው በዚህ በኤፌሶስ ወይ በኤፌሶን አካባቢ ነበር እነዚህ ቅዱስ ዮሐንስ የጻፈው መልእክቱን እዚህ አካባቢ ነው Troas Neapolis Neoqlopa it has a lot of names in Amharic but Neapolis means city or town so this is the Macedonia area you see Thessalonica Philippi here to Philippians ወደ ፊልጵስዩስ ሰዎች የሚለውን እዚህ ጋር ነው የምናገኘው ወደ ኤፌሶን ወደ ተሰሎናይካ is ተሰሎንቄ so Corinth first Corinthians and second Corinthians የመጀመሪያው የቆሮንቶስ መልእክትና ሁለተኛው የቆሮንቶስ መልእክት is to the Corinth so we'll see that how St. Paul actually found these churches ቅዱስ ጳውሎስ እነዚህን እንዴት ሃይማኖት እንደተስፋፋ በተለይ የመጀመሪያውን ሐዋርያው ጉዞውን you will see the his first missionary journey in the book of Acts chapter 13 14 and 15 and his second missionary journey from chapter 15 to chapter 18 and the third missionary journey from 18 to 21 and then you will see his return back to Jerusalem to help the faithful በኢየሩሳሌም የነበሩ ድሃዎችን ለመርዳት ከዚያ በኋላ የተመለሰበትን it will be from chapter 21 to chapter 28 so if you understand the geographical locations it's also good to understand the Bible so if you see Crete is the island that Titus actually appointed to be a minister ቅዱስ ቲቶ በክሬት ደሴት ነው የነበረው ቅዱስ ጢሞቴዎስ ደግሞ በኤፌሶስ ወይም ደግሞ በኤፌሶን ነበር የነበረው ማለት ነው ስለዚህ you can see here their mystery geographical location or diocese ሀገረ ስብከት እንደማለት ነው okay so now we just start from Bible study and then from Bible study from the general Bible study we came to Pauline epistles from the 14 Pauline epistles and the 4 categories
we now focus on the pastoral letters. So there is authorship of each Bible. For example, when we say like Genesis or the Pentateuch, like the Genesis or Exodus or Leviticus, Deuteronomy, Numbers, when we say that, there is authorship. You have to know the authorship. So who wrote such epistles or who wrote such books? So actually, Paul always, when he wrote something, he mentioned his name as Paul, the apostle, bond servant. So he mentioned his name as an authorship. But our church fathers, especially in the 1st and the 2nd century, up to the 3rd century, Saint Ignatius, Polycarp, Irenaeus, around 140 to 202, Saint Clement, Qudus Qalamintos, Tertullian, all these church fathers actually confirmed that these pastoral letters are written by Paul the apostle. እነዚህ ማን እንደጻፋቸው ያረጋገጡ አባቶች ናቸው። ምክንያቱም በመጀመሪያው ክፍለ ዘመን እንደምታውቁት መጽሐፍትን የተለያዩ መጽሐፍት ያስገቡ ስለነበሩ ትክክለኛውን ከትክክለኛው ካልሆነው ማወቅ አልተቻለም። ያው እንደምታውቁት በቆናና ቤተክርስቲያን ቀለሚንጦስ ያገኛቸው ናቸው። ሐዋርያት ለቀለሚንጦስ እንደሰጡት አባቶቻችን ያስተምራሉ። So the authorship is actually for Paul the apostle. So now we will see like the name pastor. Most of the time, like when you say like the word pastor, we think of like the Protestant church or something else. But what the word pastor means is actually shepherd. ኖላዊ አባጊ ወይም ደግሞ የበጎች እረኛ ማለት ነው። የበጎች እረኛ ማለት ነው። It's in Latin. If you Google or if you search like what is shepherd in Latin, right? Then it's pastor. And you will find also similar words, pastoral land, it's very common. If you read Psalms 22, እግዚአብሔር ይሬኒ ዋልበዛ ያጣኒ ውስተ ብሔር ስዑር ያድረኒ ወሀበ ማዕረፍት አጸነኒ ሜጣለ ነፍሴ ወመርሃኒ ፍኖተ ጽድቅ እመኔ ወርኩ ውስተ ማእከለ ጽላተ ሞት. This is like one of the liturgical psalms that the deacons have to memorize in a church. So that in that area you will find like lie down in the green pasture. So የለመለመ መስክ የበጎች ግጦሽ ቦታ. So from that word we got like pastor. Of course, that's a Latin word for shepherd. So we can use either shepherd or pastoral. It's both possible. So when we see like the word pastor, we have to have in mind that shepherd. Of course, the others have used the word and just they specified the word only for teaching somebody. But the word pastor is not only teaching. It's feed and tend, like look after and feed. Like በጎችን መጠበቅ አለ፣ ማስተማራት አለ። በጎችን መጠበቅ ማስተማራት አለ. So it has a broad name, especially it's for ordained ministers, for priests and bishops. ለጳጳሳትና ለቀሳውስት የምንጠቀመው ቃል ነው። ግን ያው ቃሉን እንዳልኳችሁ በብዛት በተለየ መልኩ ስለሚጠቀሙት እኛም ለመጠቀም እንፈራለን ማለት ነው። ግን ሸፐርድ ወይም የበጎች እረኛ ኖላዊ አባግ ማለት ነው። ኖላዊ ማለት ነው። ያ በዛ ስም ደግሞ የተጠራው ጌታችን ኢየሱስ ክርስቶስም ተጠርቶበታል። ቅዱስ ጳውሎስም እንዲሁም ደግሞ ቅዱስ ጴጥሮስም ደግሞ በዚህ በወንጌል ላይ ተጽፎ የምታገኙት ነው። እነሱ they are pastors or shepherd የበጎች እረኛ ናቸው ማለት ነው። So pastoral letters ብዙ ስም ሊጠሩ ይችላሉ። The different names as I mentioned, pastoral, shepherd, letters to Timothy and Titus ይባላሉ ቀጥታ። Thank you መስቲ ሚት ያደረገች ነው ዛት መስቲ በጣም አመሰግናለሁ። Letters to Timothy and Titus pontifical ወይም ሊባሉ ይችላሉ። Pontifical letters. Pontifical means it's just more of episcopal. የኤጲስቆጶስ እንደማለት ነው። የኤጲስቆጶስ ንብረት የሆነ በኤጲስቆጶስ ደረጃ እንደማለት ነው። እና አሁን ለምሳሌ ፖንቲፊካል ሊተርጂ ከተባለ በጳጳሳት የሚደረግ ማለት ነው። በጳጳሳት የሚደረግ ነው። It's not that common, but it's in the Western Orthodoxy, in the Eastern Orthodoxy and in the Western churches there is a similar word. Shepherd የሚል ተመሳሳይ ቃል ሌላም እናገኛለን ማለት ነው። Okay.
pastoral letters የሚባሉት አንደኛው ቲሞቲ ነው. So the story of Timothy, you will find the story of Timothy. He is half Jew and half Greek. A Greek mean, in another words, it means a Gentile. All the people other than the Jew are considered as a Gentile. So he is half a Jew and half Gentile. That's why St. Paul circumcised him. He is not circumcising Titus, but he circumcised Timothy, because Timothy was half Jew and half Greek, whereas Titus was just fully Gentile. So due to that reason, St. Paul actually circumcised the Jew one, Timothy, but not Titus. ቅዱስ ጳውሎስ እንግዲህ ተማሪዎቹ ሁለቱ ተማሪዎቹ ጢሞቴዎስ እና ለቲቶ የጻፈው መልእክት ስለሆነ እነሱን ታሪክ ማወቅ ያስፈልጋል. So you will see these things. Titus was also a Gentile convert to Christ, as I mentioned. You will find in Titus chapter 1 verse 4 and Titus chapter 1 verse 5. Now let's come to ordination. Okay. Okay, what is the problem in ordination? As you know, since we study Bible study and then Pauline epistles and the pastoral letters, and then when you come to our church, but the pastoral letters are the main source for ordination, right? So there's a lot of problems in the church. That's why I choose ordination as the area of study. And if you see, there is a lot of researches in the anaphora, in our anaphora or liturgy. There is a lot of studies in our manuscripts, but so far it is not that common. I didn't see any, but of course there may be some, but it's not enough. We don't have like that much study on the ordination side, and it is really related with especially the pastoral letter. So I choose this area. At the same time, we see a lot of problems in ordination. So there are not enough English-speaking priests to connect with the youth, or to train and feed. As I mentioned, train and feed. የሚያስተማሩ ልጆችን የሚያሳድጉ በቋንቋቸው የሚነግሩ ካህናት ስለሌሉ ዲያቆናት ሲመጡ ብዙ የሚቸገሩባቸው ነገሮች አሉ እና አንደኛው ችግር የመግባባት ከካህናት ጋር የመግባባት ችግር ይኖራል። ከዚያ ውጭ ደግሞ the pressure by their family, it's not their interest. The kids, some of them have an interest. I can't generalize that, but sometimes we observe that the kids are actually pressurized by their family, right? So every including me, we need like our kids to be deacon, right? Ordained minister to serve in a church. Everybody needs an ethical kid and a smart kid. That's our wish, but sometimes the interest of the kids is really different, or there is no any connection between the families or the parent wish or the parent idea and the kids interest is totally different in some cases. And once they ordained as a deacon, since they got already the ordination, they are not that much motivated to keep learning their faith. So that's also another problem. So there's a lot of problems, but just I wanted to mention some of them. And thank you for most of, I see Fasika, Deacon Sirak, and others who participated in my interview. So as a literature review, as you know, like our center of service in the Ethiopian Orthodox Tewahedo Church is Divine Liturgy. So for Divine Liturgy, for baptism, Holy Communion, matrimony, for every service, as you know, it's mostly Divine Liturgy is a must, right? For matrimony, or to be baptized, or to take a Holy Communion, there should be a Divine Liturgy. So to perform the Divine Liturgy, it's known that we need a clergyman, right? Deacons, priests, bishops. So to have a clergyman again, we need a bishop, right? We need a bishop, and we need ordination. So if we need ordination, there should be like
a guideline for ordination. There should be like a guideline for ordination. But there are some very few books in Ethiopic language, both Ge'ez and Amharic, about ordination. But there is no a guideline at all in US level. If you see, like, if you try to find a guideline how to be a deacon, what's the guideline to be a deacon? Or what is the guideline that the church has? If somebody is interested to be a deacon, what is the guideline? There are something somebody may say, like, oh, you have to learn the praise of Saint Mary. And some of the deacons, they may finish everything, and some of the teachers may say, oh, as long as you're able to read, that's enough. Then the deacons even doesn't know, like, the praise of Saint Mary. So what's exactly the criteria? What's the qualification to be a deacon? There is no any guideline. And after they are ordained as a deacon, what will be their tasks? There is no predefined thing regarding ordination at all, and about deaconship or priesthood or whatever. So I tried to find some guidelines from sister church, but that also has a limitation. Of course, some of the sister churches, like the Coptic church, has some guideline, but the problem, their ordination system is really, especially for deacons, it's totally different. Because in our church, deacons are ordained before they got married, right? But in the Coptic church, deacons are ordained after they choose their way of life. So after they got married, they can be ordained as a deacon. So their deacon position is almost similar with our priest position, meaning we didn't give that much attention for deacons. And of course, our ordination books, thank you for Bizo Awana Marcos. I got the ordination booklet አባቶቻችን የሚሰጣቸው ቡክሌት ለጸሎት የሚጠቀሙበትን መጽሐፍ ከብፁዕነታቸው አግኝቼ ለማየት ሞክሬያለሁ እና መጽሐፍቱ የሚሉት በትክክል ከሲስተር ቸርች ካለው ጋራ በጣም ተመሳሳይ ነው። በተግባር ግን የምናደርገው ይለያል ማለት ነው። ለምሳሌ ንፍቅ ዲያቆን ህፃናት መጀመሪያ ንፍቅ ዲያቆን ተብለው ተሹመው ከዚያ በኋላ ነው ዲያቆን ሲያገቡ ዲቁና የሚሾሙት እና አንዳንድ ጊዜ እንደውም ችግር ይፈጠራል። ምን አይነት ችግር ይፈጠራል? ዲያቆናት ያገቡ ናቸው የሚለውን የኮፕቲክ ቸርች ኮንሰፕት ይዙና ከዚያ በኋላ አንድ ሚስት ያገባኮ ዲያቆን መሆን ይችላል ብለው በስርዓተ ተክሊል ያገባን ሰው ዲቁና የመሾም ነገር አልፎ አልፎ ይስተዋላል። አልፎ አልፎ አለ። በአንዳንድ ቤተክርስቲያኖች እንደውም አንዴ ታስታውሱ ከነበረ ግሪክ አካባቢ በጣም ትልቅ ችግር ተፈጥሮ ነበር። እዚህም ሀገር በዛ እምነት መንገድ የተሾሙ አሉ። That's a big problem. So there is a guideline, but still that's different from our ordination system. So my literature review focuses on some of the guidelines. Okay. ብዙ ሰዓት ወሰድኩ ይሆን ዲያቆን? አሁን I think ጥሩ ነው። Okay, I'll try to እንግዲህ 25-35 ደቂቃ ነው ለማቅረብ የምንጠቀመው ለዲዘርቴሽን። ግን እንደው ይሄ ሞር ቴክኒካሊ እንደው እንደ ዲዘርቴሽን ፕሬዘንቴሽን ብቻ ሳይሆን እንደ እንዲለመድ እንዲጀመር ሌሎችም ከኔ የተሻሉ ብዙ የተማሩ ያሉም አሉ የተመረቁም አሉና እነሱ ጽሁፋቸውን ሲያቀርቡ እንደው እንዲለመድ ሰው ማስፓየር እንዲያደርግ ከማድረግ ስለሆነ እሱን ፐርስፔክቲቭ ይዛችሁ ትንሽ እንትን ልበል። እሺ እና ኦብጀክቲቭ ምንድነው? ያው ተናግሬያለሁ። በተለይ የዚህ ጋይድላይኑ ነምበር 6 ላይ ብትሄዱ we need a guideline for sure. We have to prepare a guideline. እና ያን ጋይድላይን እንዴት እናዘጋጃለን? ስቴክሆልደሮችም አሉ ማለት ነው። እና the other thing, we need to give information about ordination itself. Like some of the deacons, they ordained as a deacon and they don't know about like deaconship, right? So
some of the kids said to me, some deacons said to me, can I have a girlfriend, right? So there's nothing, there is no anything between us, but just like to say like a girlfriend, a boyfriend thing. So that means they don't get any information about what a deaconship is actually. So we have to give them information. So one of the objectives is just to give information about the deacons. If we have a guideline, then it will give them good information. So we have to know the Ethiopic ordination rite. The Ethiopic ordination rite is different from the Coptic church, as I mentioned. So we have to give them like our ordination rite. And the other one, as I mentioned, to advise them about the requirements of deaconship, what's the requirement, what's the qualification, to show the responsibility of deacons and the clergymen in general. Ordination is just a major task, and it's lifetime assignment. It's not just for a certain period of time. Some kids, after they are in high school or college, they will not return back. So they have to know, they have to understand it's a lifetime assignment. So it's a lifetime commitment. So the parents also have to understand this lifetime assignment. It's a lifetime assignment. It's not a short period or like temporal. So we have to give information about this. And also the exhortation, the advice for teenagers is to discuss with their families, before they got ordained. And just I don't want to spend more time, but you will get this slides also. Okay, the methodology, general survey and interviews are just some of the methodologies I used. Over 100 students participated, especially the deacons, some priestess, some mothers of the deacon and fathers of the deacons. And I tried to get some information also from bishops as well. So thank you so much for the Seattle Devra Amin Sunday School students, the MK Canada campus ministry students that I teach them Mariology and Sifasika Mariology and Bible study classes there, and also the Esdros Theological Seminary students, both the GIS and the theology students. I see a lot of them. So I got a lot of feedback from them, and I asked them some of questions. What are the problems that you observe in deacon service? So what are the problems really? What do you wish to be improved in the deacon service? These are some of the questionnaires I give to them, and there's also a general survey that's just some of yes or no answers. Sometimes people are not interested to write like in detail, but thank you so much. Especially, I see Deacon Sirac wrote like more than 6-7 pages. Deacon Nati and a lot of you guys give me a very good observations on things to be improved, and especially in the problems as well. Okay, scope of the research, as I mentioned, it's more limited to US and just America. It's because the Amharic speakers will have some guideline, of course, and also the culture will guide them. But this research is mainly focusing to the case in US and Canada. So there are stakeholders, the archbishop, the priests, the deacons, the laity, and Mike Mahavara Kudusan, as you know, especially the US one, we brought teachers from Ethiopia, well-trained teachers. So we have to come up with just a discussion, right? So there are some limitations, even though I try to reach out most of them, but there should be like a lot of discussion to understand the problem. So I wanted to show here the scope and the limitation of my research. Okay, ordination as a sacrament. So now ordination as a sacrament, it's one of the 7 Ethiopian Orthodox Tewahedo churches. It's like an introduction for the ordination. And for the dissertation, this ordination as a sacrament is just can be considered as
an intro. So ordination is defined as a process by which individuals are consecrated. There's laity. From laity position, they will come to deaconship and also priestess and bishops. The 4 orders in church government. We have to understand the 4 orders in church government: laity, deacons, presbyters, and bishop. Presbyters now like shortened to priest, and now again then to priest. So, but anyways, laity, deacons, presbyters, and bishops are the church order, the church government orders. ሁልጊዜ ምእመናንም በቤተክርስቲያን አስተዳደር ውስጥ አሉ። በተለይ በእኛ ቤተክርስቲያን የታወቀ ነው። ቃለ ዓዋዲያችንም በሰበካ ጉባኤም ገብተው ቤተክርስቲያንን ገቨርን የሚያደርጉት ምእመናንም ጭምር ናቸው። ምእመናንም ዲያቆናትም ቀሳውስትም ጳጳሳትም ናቸው። ሁሉም የድርሻ አለው። በቅዳሴያችንም ጊዜ የህዝብ ተሰጥኦ እንዳለ ታውቃላችሁ። So there are also orders. Laity is also order. አንዳንድ ጊዜ ለምእመንነት እኛ ምንም መስፈርት ያለው አይመስለንም፣ ግን ያልተጠመቀ ሰው ምእመን መሆን አይችልም። There is also a qualification to be a laity. ምእመን ለመሆንም መስፈርት ስላለ ማለት ነው። So laity እዚህ ላይ laity ላይ በደንብ ማወቅ ያለብን there are different names regarding laity. saints, faithful brethren. አሁን እኛ ብዙ ጊዜ ቅዱሳን የሚለው ቃል ስንጠቀም ብዙ ቀር ይለናል። እሱ መጽሐፍ ቅዱስ ላይ በደንብ ማየት ይጠበቅብናል። ምእመናን ማለት ምእመናን ቅዱሳን፣ ምእመናን faithful, saints, brother or sister ይባላሉ ማለት ነው። So these are the different names actually we use for laity. Deacons in Greek it's called diakonos or diakon, as you know. I wanted to mention here because we use mainly the Greek. Most of our translation, most of the terminologies we translated is from the Septuagint Bible or from the Greek version. አሁን አንዳንዴ Timothy የሚላለ ጢሞቴዎስ የሚላለ አይደል? We use Timotheus, so that's the Greek version, right? So we are using the Greek version, not the English version. It's not Timothy, it's Timotheus. Or it's not Peter, it's Petros, right? So the Greek version is Petros. Not John, it's Johannes. Or not Mark, it's Marcos. All these things are from the Greek version. And sometimes this is area of like confusion. If you know the word Gnosticism, right? Some people say, oh, we have to say Gnostic, and the other said Gnostis, but the Greek version is Gnostici. So we can transfer that word to our language. ወደ አማርኛ ስናመጣው Gnostic ማለት እንችላለን. But if it's in English, as you know, it's knowledge, and K is not pronounced. Just consider like that. G will not be pronounced, and we'll say like Gnosticism. So the name deacon is actually a Greek word. So what's the deacon's main job is just to help the priest or bishop in his religious service. ዲያቆናት የሚላኩ የሚራዱ ናቸው. So the first ordained deacons we'll find in the book of Acts chapter 6. Then the 12 summoned the multitude of the disciples and said, therefore, brother. So the first 7 deacons, as you know, is ordained, and one of them is the archdeacon, the proto-martyr Stephen, right? ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ የተሾመበት ስልጣን ነው ማለት ነው። There is a qualification. So we have to understand these qualifications. So one of the things I try to formulate is just the guideline. In the future, we may come up with like a guideline for the deacons. So if you read First Timothy chapter 3, verse 8 to 13, you will find a lot of terminologies and a lot of qualification criteria here. Reverent ጭምቶች መሆን አለባቸው። በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመጁ፣ ነውረኛ ረብ የማይወዱ፣ በንጹህ ሕሊና የሃይማኖትን ምስጢር የሚይዙ። So it's very amazing that mystery, በንጹህ ሕሊና ሃይማኖት ምስጢር የሚይዙ. So when the ordained deacons go to
go to if the deacons are just starting serving in the temple, starting in the Holy of Holies, ቅድስተ ቅዱሳኑ ገብተው ማገልገል ሲጀምሩ that's called ምስጢር, right? ምስጢራዩ ይባላል. So they have to keep that mystery in faith. ያንን ምስጢር በሃይማኖት መያዝ አለባቸው። በሃይማኖት መያዝ መቻል አለባቸው። አንዱ የዲያቆናት መስፈርት ነው ማለት ነው። ስለዚህ ህፃናት አሁን ያገኙትን መናገር የሚችሉ ህፃናት ዲያቆን መሆን አይችሉም ማለት ነው። ገና ለዛ ብቁ አይደሉም። ምስጢር መጠበቅ ገና ብቁ አይደሉም ማለት ነውና and the other thing is it says ruling their children in their own house well. So this one is actually in the Bible, but of course our ordination system is a little different from in our booklets, in our guidelines, especially for the bishops. Our bishops have their guideline and they can ordain deacons as they get married, but that deacon should be first a subdeacon. ንፍቅ ዲያቆን መጀመሪያ ሆኖ የቆየውን ነው አግብቶ ዲያቆን የሚያረጉት እንጂ እንደው ምንም አይነት አገልግሎት ያልነበረውን ሰው አይደለም ዲያቆን የሚያረጉት ካገባ በኋላ ንፍቅ ዲያቆን የነበረው። ስለዚህ ንፍቅ ዲያቆን ለብቻ ነው፣ ሰብዲከን ለብቻ ነው፣ ከዚያ በኋላ ዲቁና ለብቻ ነውና that's why እና በእኛ መጽሐፍታችን በአባቶቻችን ክህነት በሚሰጡበት መጽሐፍ ላይ የምናገኘው ይሄን ተመሳሳይ ነገር ነው ለማለት ነው። በዲቁና ስራ በመልካም ያገለገሉ ለራሳቸው ትልቅ ማድረግን በክርስቶስ ኢየሱስ ባለው እምነት ይላል። ይሄም it's all in 1 Timothy chapter 3 verse 8 to 13. Deaconess, so the other thing we have to discuss in depth is deaconess. Diaconate, it's a must for, especially for people in the diaspora. አሁን ይሄ በውጭ ላለ ነው በጣም አስፈላጊ ነገር ነው አይደል? ኢትዮጵያ ውስጥ ምናልባት ኦፍ ኮርስ እየተጠመቁ ነው፣ ብዙ ሰዎች ይጠመቃሉ። ማህበረ ቅዱሳን የሚያስጠምቃቸውም አሉ አይደለ? ቤተክርስቲያናት የምታስጠምቀው አለ። ግን እነዛ ሁሉ ሊጠመቁ ሲመጡ ዲያቆናዊት ሴት መሾም ግን ይቀረናል። አሁን አሜሪካ ውስጥ የምታውቋቸው ዲያቆናዊት የተሾሙ ሴቶች አሉ? እዚህ ሲያትል ውስጥ የምታውቁት አለ? አሁን ወይ በአካባቢያችሁ ካናዳ ኦር ሰሙያ በተሰመስት አሁን ትልቅ ሴቶች አሁን እኔ ያጠመቅኳቸው እኔ እንኳን ቤተክርስቲያን ሳገለግል የተጠመቁ ነጮች አሉ። so እነዚህ ትልቁ ነው የመጡ ሴቶች ሲጠመቁ there should be a deaconess. What is the task for deaconess? As I mentioned here, የካህኑ laying on the hands of the priest for chrismation, especially for chrismation. ለክሪዝሜሽን ማለት ያው ቅባሜሮን ባፕቲዝማል ክሪዝሜሽን ለቅባሜሮን ካህኑ የሷን እጅ ይዞ ነው መቀባት ያለበት እንጂ ካህናት የተራቆቱ ሴቶችን ወይም ልብስ ያለበሱ ሴቶችን ማየት አይገባቸውም። የተነጸለ ላይ ለብሲት ይላል። እንደዚህ እንዲያውም ወንዝ ወርደው ሰው ያያቸው መጠመቅ አይችሉም። so they can't swim in a pool. It's hard if we tell this to the deacons born and raised here in US. What's the problem to like swim in a pond? But it's not allowed. ይሄ አሁን በቤተክርስቲያናችን በፍትሐ ነገሥት ካህናት ማለት ዲያቆናትና ቀሳውስት ፑል ውስጥ ስዊሚንግ ፑል ውስጥ ደው ሰው ባለበት መዋኘት አይችሉም። እነሱም ደግሞ ልብስ ያለበሰች ሴት የተራቆተች ሴት ማየት አይችሉም እና ትልቅ ሴቶች በሚጠመቁበት ጊዜ ዲያቆናዊ ሴት ያስፈልጋል። ይሄ አሁን የቤተክርስቲያናችን ስርዓት ነው፣ ግን የለንም እኛ። ስለዚህ ስቴክሆልደሮቹ አንዱ ጳጳሳት ምዕመናን ምናምን የሚባለው ለዚያ ነው። እንዲህ አይነት ነገሮችን አሁን ማስተካከል መቻል አለብን ነው እና በሐዲስ ኪዳን ዘመን there was like 3 specific offices especially for women, widow, virgin እና deaconess የሚባል ዲያቆናዊ ሴት አለች። ደግሞ ከባሏ የተለየች ባሏ ሲሞትባት ማለት ነው። ከዚያ ደግሞ ቨርጂን አለች ማለት ደናግል። በቅዳሴያችን ጊዜ በጣም ነው የምናነሳው ይሄን ቃል በሁሉም ቅዳሴያት ላይ አለና እነዚህኞቹ ሁለቱ the widow and the virgin, it is just a vow, እንትን personal vow ወይም ደግሞ ቃል የምንገባው ለእግዚአብሔር ብጻት የምናደርገው ነው እንጂ it's not an ordination position. Even the deaconess is an ordination position, but it is not like
laying on hands. It's not laying on hands. በአንብሮ እድ አይደለም ሹመቱ አሁን የዲቁና ሹመት በአንብሮ እድ ነው የዲያቆናዊ ሴት ግን በአንብሮ እድ ሳይሆን ጳጳሱ የዲቁና ጸሎት አድርጎላት የዲያቆናዊ ሴት ጸሎት አድርጎላት የሚፈጸም ነው እና እሱ ቤተክርስቲያናችን አሁንም ድረስ አገልግሎት ውስጥ ካለ ድረስ መተግበር ያለበት ነው ማለት ነው So the other is the priestess. There is also something for the qualification of the priestess: blameless, the husband of one wife, self-controlled, something like that. So these are all the qualifications that we got from Timothy and Titus. I wanted to mention here something: the word papas. Papa, just a father. It means avuna. አሁን በኮፕቲክ ቸርች ዳችሁ ብትሰሙ አቡነ ማለት አባታችን ማለት ነው አይደል በእኛ በግዕዝም አቡነ ማለት አባታችን ማለት ነው አባታችን የሚለው ብዙ ጊዜ ለቀሳውስት በተለይ ለቀሳውስት የምንጠቀመው ቃል ነውና ጳጳስ የሚለው ብዙ ጊዜ የቀሳውስት ስም ነው ኤጲስቆጶስ የሚለው ነው ቢሾፕ የሚለው ኤጲስቆጶስ ነው እንጂ ጳጳስ የሚለው ስንመለከተው እንግዲህ ጥናት ቢጠይቅ ነው ዲቤት አሁን እንግዲህ ጥናት ሲቀርብ እንዲህ አይነት ነገሮች ናቸው በተለይ ዲቤቲንግ ኤሪያ የሚሆኑ ማለት ነው አንዳንዶቹ በጽሁፍ ላይ ያሉ ነገሮችን ይሄ መስተካከል አለበት የለበትም መታየት አለበት የሚሉ ነገሮች የሚያስፈልጉት እሱ ነው ስለዚህ ጳጳስ የሚለውን ፓፓ የሚለው ቃል የግሪኩ ቃል ፕሪስት የሚለውን ነው የሚያመለክተው እና it's very common in if you try to listen any news from Greek just Greece area then you will see papandreou papa something like that it's a very common word there so papa is actually as we know it's a father it means so avuna is a father but we mostly use papas even like in a more higher rank than episcopos we use like in a more higher rank than episcopos so that's the other thing I wanted to mention and the other thing in the qualification you will see like the husband of one wife bishops it says the husband of one wife so Saint John Chrysostom actually give a detailed note about that so ሐዋርያት ያ አንድ ሚስት ያለችው ይሁን አሉ ማለት ከአንድ በላይ ያገባ ሰው መሾም አይችልም ማለት ነው እንጂ ያግቡ ግዴታ አንድ ሚስት ትኑረው ማለት አይደለም መጀመሪያውኑ በሚል ከዚያ በኋላ ፓፍኖቲስ የሚባል ሊቀ ጳጳስ ባመጣው ሐሳብ ምክንያት በ325 በመጀመሪያው የኒቂያ ጉባኤ the Nicene Creed it's changed to just celibate ወይም ደግሞ monk በንጽህና የሚኖሩ ብቻ እንዲያገለግሉ ተደርጓል እሱ ብዙ ነገር አለው so I wanted to mention that ምንድነው ኮንክሉዥኑ እንግዲህ ከልጆች የምናየው ነገር ምንማረው አለ የልጆችን ዲዛይራቸውን ማወቅ መቻል አለብን ከዚያ በኋላ እንግዲህ ከልጆች ጋር አብረን ስንሰራ ብዙ የምናያቸው ነገሮች ይኖራሉ የልጆችን ፍላጎት ማወቅ በተለይ ትልቁ ነገር ነው የልጆችን ፍላጎት ካወቅን ልጆች ዲቆናው ላይፍ ታይም አሳይመንት መሆኑን አውቀው ከገቡበት ኢንተረስትድ ከሆኑ የእግዚአብሔር ምርጫ ከሆነ ብዙ ነገር እንትን ይላሉ ከዛ ውጭ ግን it should not be like a wicked competition ማለት የሌላው ልጅ ዲያቆን በሆነ ቁጥር የኔም ልጅ ዲያቆን መሆን አለበት በሚል ሁሉም ወንድ ልጆች አሜሪካ ዲያቆናት ወደ መሆን የሚሄዱበት እንትን አለና it needs a discussion anyways as a thank you note ብፁዕ አባታችንን የደብረ አሚን ካህናትን እዚህ የገቡትም እነ መላከ አሚን ላይከ ሰላም ሌሎችም አባቶች ዲያቆናቱም እነ ዲያቆን ናሆም እነ ዲያቆን ናፊ ስፔሻሊ እነ ዲያቆን ሲራክ በጣም እነሱን አመሰግናቸዋለሁ አንዳንዴ ለማስተማር እድሉን ማግኘት ቀላል ነገር አይደለም ከዛ ደግሞ ልጆቹ በጣም ሞቲቬት ያደርጋሉ አስተምረን ካሉ አንድ ልጆች በጣም እሱን ትልቅ መታደል ነውና እሱ ነው ከዚያ ውጭ ኦርዴንድ ስላልሆነች ነው ሁለተኛ ያደረኳት ባለቤቴን እንጂ በጣም ለኔ በጣም ትልቅ አስተዋጽኦ ነው ያደረገችው ባለቤቴ እውነት ለመናገር ያው ብዙም
በአደባባይ ማመስገን እንትን ባይለመድም ግን አንሳት ትርቴት ነው የነበርነው የኔ አባትና የኔ እናትና የሷ አባት አንድ ትርቴት ስለሚያስተምረው ነበር ከልጅነታችን ጀምረን ነው የምታወቀው በርግጥ ለመጋባትም ያን ያህል ብዙ መጻጻፍ አፈቅርሻለሁ ምናምን ወደሚል ብዙ መሄድ አይጠበቅም ስለምንታወቅ ቤተሰቦቻችን ለቤተሰብ እና ባለቤቴን በጣም አመሰግናለሁ ስለምትረዳኝና ስለምታበረታታኝ ከራሷ ቅድሚያ ለኔ መስጠት እና እኔ እንድማር በማድረጓ ባለቤቴን አመሰግናለሁ ልጆቼ ብዙ አይመሰገኑም ግን እንደው ሞቲቬሽን ይሆናሉ ነው እንጂ እነሱ አጫውተን ወደሚል እንጂ ተማረ ወደሚል አይደለም ግን መመስገን አለባቸው ማህበረ ቅዱሳንን ማመሰግነው አንደኛ ዘዋይ እንድማር ረድቶኛል በግቢ ጉባኤያት ትምህርት ክፍል ኃላፊ ሆኜ እንድሰራ እድልና መሻሽቶልኛል ከዛ ውጭ ዘዋይ ሄጄ ከመማር ባሻገር የስርዓተ ትምህርት ሲቀረጽ እንድሳተፍ ከግቢ ጉባኤያት በየሁለት ዓመቱ ከሚካሄደው ጠቅላላ ግቢ ጉባኤ ሴሚናር ከዩኒቨርሲቲው አንዳንድ ተማሪ ነው የሚላከው 40 ተማሪ ትምህርት ቤት ያለው ያንን ምድል አግኝቻለሁ ከዚያም በተጨማሪ ደግሞ የስድሮ ሴሚናሪ ሲቋቋም የቦርድ አባል እንደሆነና በኋላም ደግሞ ኃላፊ እንደሆን እድሉን ሰላመቻችሁልኝ በጣም ማህበሩን አባላት አመሰግናለሁ ማህበሬን ማህበረ ቅዱሳንን አመሰግናለሁ የስድሮስ ተማሪዎችን በጣም አመሰግናለሁ ኮርስ የሰጠዋቸውም ያልሰጠዋቸውም ኦፍ ኮርስ አብዛኞቹ ኮርስ የሰጠዋቸውም እነሱም በጣም ሞቲቬት የሚያደርጉ ናቸው አንዳንዶቹ ደግሞ በጣም ጥሩ በዘመናዊ ትምህርት በጣም የተማሩ ብዙ እንትን ያሉ ስለሆኑ አብዛኞቹ እነርሱም የሚሰጡት ፊድባክ ቀላል አይደለም አሁን አዲስ የመጡት እነ ህይወት ቦስተን ግዝ ተማሪዎች በጣም ትምህርት በሚሰጣቸው ትምህርት በጣም ኢንተረስትድ በመሆናቸው እኔ ሞር እንድገፋ እንዳስተምር እና እንድበረታ የሚያደርጉ ናቸውና ሁሉንም በጣም ማመስገን ፈልጋለሁ ካናዳ ካምፓስ ሚኒስትሪ በጣም ዲያቆን ተጉ ነው በብዛት ወደኔ አሳይመንቶች እንዲመጡ ምክንያት የሆነው ካናዳ ላይ ያሉ ዶክተር አያሌው ትግስት በጣም ጥሩ ወንድሞች ከአሜሪካ ማዕከል ይልቅ ካናዳ ማዕከል በጣም በሚገርም ሁኔታ ብዙ ኮርስ አስተምሬያለሁ ካናዳዎች ጋር እና በጣም ደስ የሚሉ ተማሪዎችም እዚህም ያሉትን ቅድም ስጠቅስ ነበር እነ ፋሲካን በጣም ደስ የሚሉ ተማሪዎች ቤተሰቦቻቸው ሳይቀር በጣም ያበረታቱ ናቸው እሱን ማመስገን ፈልጋለሁ ከዛ በደብረ አሜን ሰንደይ ስኩል ያስተማርኳቸውም ልጆች በጣም ደስ የሚሉ ናቸው እነኚህ ሁሉ ብዙ ጠቅመውኛል እንግዲህ እውነት ለመናገር እንደው ጠቅለል ያለ ሐሳብ ስለ ትምህርቱ ለማቅረብ የመጀመሪያም ስለሆነ ብዙ ስላልተለመደ ለማስለመድ ነው እንጂ ያን ያህል ብዙ ጊዜ ሰጣችሁ ለማዳመጥ የሚበቃ ፍሬ ሐሳብ ይያለው ብዬ አላስብም ግን ወደፊት ደግሞ ከኔ በረቱ የተሻሉ ወንድሞች አባቶች ስለሚመጡ ለነሱ መንገዱን ማሳየት ይገባል እንጂ እንደው ዝም ብሎ በቃ ተመረቅን እየተባለ እንትን እንዳይል በሚል ነው ይሄንን ሐሳብ የጀመርነው መስቲም ደግሞ በጣም እግዚአብሔር ይስጥልኝ አመሰግናለሁ የክፍል ኃላፊ ናት ለኔ በዚህ በማህበረ ቅዱሳን ሳገለግል ሁላችሁንም በጣም አመሰግናለሁ ጥያቄዎች አስተያየቶች ካሏችሁ የሚቀጥለው መርሃ ግብር ይሆናል ወደ ዲያቆን ነው ቃሎት ያሰማልን አባታችን ቀሲስ ዶክተር ኃይለ ኢየሱስ እግዚአብሔር እናመሰግናለን ቅድምም አባታችን ቀሲስ እሸቱ በጽሁፉ ላይ በቻቱ ላይ ያስቀመጡ ነበር ትልቅ መነቃቃት የሚፈጥር ቅድም እንዳልኩት በተለይ በሰንበት ቤት በሌሎችም በአቡነ ጎርጎርዮስ ቄስ ሆኖ በዚህ ደረጃ የሚያስተምር ሰው በጣም ሬር ነውና ትልቅ ሞቲቬሽን ነው ለሁላችንም እና ቃሎት ያሰማልን አባታችን ቃሎት ያሰማልን ቀሲስ ምረታብን በኋላ ላይ ነው ያየዋቸውና በጣም ይቅርታ ይደረግልኝ አባታችን ስለተገኘ በጣም ደስ ብሎኛል ማለት ነው መልካም ብዙ ነገር ተዳስሷል ብዙ ጥያቄዎች ሊጭሩ ይችላሉ ያስባሉ እኔም ራሴ ያስኳቸው ጥያቄዎች ይኖራሉ ኦፕን እናድርጎና ከጊዜ አኳያ you can ask in English I know a lot of students even from our parish also join so you can ask in English
in Amharic. So the floor is open for discussion. Now. እንግዲህ አንድ ሰው PhD ሲሰራ ብዙ መሄድበት መንገድ አለ ኤግዛማይንም ሲደረግ ብዙ በጣም ጥያቄዎች ይጠየቃሉ ብዙዎቻችን ያለፍን ብዬ አስባለሁ በአካዳሚክሱና ዲሰርቴሽን ቴሲስ ማስተርስ የሚሆን አንደርግራጁዌት ሲቀርብ በጣም ብዙ ጥያቄዎች ይጠየቃሉ እና ጥያቄዎችን ማንሳት ይቻላል ለኛ በሚመጥን ለዚህ ኦዲየንስ በሚመጥን መልኩ ይመስለኛል በፕሮፌሰር ያቀረቡት more analysis and detailed comparison በየእንትኑ maybe በኋላም አንድ ተጠየቁ ጥያቄ አለ ከስላይዱ maybe እርሶ ፈቃዶ ከሆነ ዲዘርቴሽኑ ሼር ሊያደርጉ ይችላሉ ለሰው ሞቲቬሽን እና በትክክል አውትካሙን የዲዘርቴሽኑ ለማየት ያስችላል ያስባሉና ጥያቄዎች ካሉ እንቀበል ዲያቆን ጌታሁን በመጀመሪያ እግዚአብሔር የተመሰገነ ይሁን እንዲህ አይነት መርሃ ግብር እንዲዘጋጅ ለፈቀደልን ከዛም ንዑስ ማዕከሉ አዲስ ነገር በመጀመሩ እናመሰግናለን በመቀጠል አባታችን በድጋሚ እንኳን ደስ ያሎት ትልቅ ጥናት ነው ትልቅ ዲዘርቴሽን ያቀረቡልን ቃልዮት ያሰማልን አንደኛው ደስታዬን ለመግለጥ ነው በቀረበው ነገር ላይ እና በጣም ደስ የሚል ነው የሚያበረታታ ነው ብዙ ቤተክርስቲያን ላይ የሚጠኑ ነገሮች ስላሉ እነሱን ለማጥናት ብዙ እንትን የሚል ነውና እግዚአብሔር ይስጥልን አንድ ጥያቄ ነው ያለኝ ምናልባት ፍትሐ ነገሥቱ ላይ የዚህ ክህነት አሰጣጥን በተመለከተ አሁን በእኛ ቤተክርስቲያን በዘልማድ ብዙ የሚባሉ አሉ ለምሳሌ ክህነት የሚሰጠው ቅድም እርሶም ካነሳቸው ነገሮች አንፃር ድቁና ተቀብሎ ከዛ ወደ ቅስና እያለ ነው የሚመጣው አንዳንድ ጊዜ ደግሞ እንሰማለን አንዳንድ ብፁዓን አባቶች ለምሳሌ በአገልግሎቱ ትጉ የሆነ ብዙ እንትን ያደረገ እና ቤተክርስቲያን ላይ በጣም ያገለገለን ሰው ክህነት ይሰጣሉ እና ፍትሐ ነገሥቱም ላይ እንደዛ አይነት ነገር አለና ግን በቤተክርስቲያን በጣም እንደ ጸያፍ ነው የሚቆጠረው በምዕመናኑ ዘንድና እሱ እንዴት ነው የሚታየው የሚል ነው እግዚአብሔር ይስጥልኝ እግዚአብሔር ይስጥልን የመጀመሪያ ጥያቄ ስለሆነ ለጌታሁን መልሼ ከዛ በኋላ ግን እጃቸውን ያወጣሉ እነሱን እንሰማለን ግን የጌታሁንን ግን ጥሩ ሐሳብ ነው በእውነት ጌታሁንም እንደ ሲያትል ንዑስ ማዕከል ሳይሆን እንደ ኤስድሮስ የመጀመሪያ ተመራቂ ተማሪ ነው እኔ ማስበው በጣም እግዚአብሔር ይስጥልኝ መጀመሪያ አቴንድ በማድረጋቸው በጣም አመሰግናለሁ እውነት ነው ጸያፍ አይደለም ምክንያቱም አሁን ለምሳሌ አንተ እንደተጠቀስከው ከልጅነቱ ጀምሮ ቤተክርስቲያን እየተማረ ያስተማረ ያደገ ሰው አለ አይደለ ያ ሰው በሥርዓተ ተክሊል አግብቶ ዲቁና ሲሰጠው ጸያፍ አይሆንም ግን ነቀፌታ እንዳይመጣ ደግሞ ምን መደረግ አለበት ለምሳሌ የአገልጋይ ጥረት አለበት ወይ ቦታው የአገልጋይ ጥረት አለ ወይስ ዲቁና የሚሰጥበት ምክንያት ምንድነው ምን የሚለው እኛ ጋር ያልተለመደው ኮሙኒኬት አይደረግም ግን ዲቁና ይፈተን ይላል ጠቅሼው ከሆነ አላውቅም ግን አለ እርግጠኛ ነኝ ይፈተን ይላል ዲያቆን የሚሆነው ሰው መጥቶ ቀርቦ ይፈተን ማለት በምዕመናን ዘንድ ይመስከርለት ማለት ነው እኛ ጋር እኛም ዲያቆን ሆነን የሚያቀርበን አባቶች አሉ ይዞን የሚሄዱ ቄስም ስንሆን የደብሩ አስተዳዳሪ ምናልባት ያውም ብዙ በራሳችን ፍላጎት ሊሆን ይችላል ማለት ነው ግን እንደዛ አይደለም በምዕመናን ምርጫ በምዕመናን ደግሞ ይደለው የሚለው ዝም ብሎ የኛ ያው ይደለው ነው እንጂ አራራራ እሱ አይሆንም ተብሎ ክርክር የለውምና በዛ መልኩ ቢሆን የሚያጸይፍ አይደለም እንኳንስ ሊያጸይፍ ይሄማ ክህነት ለኔ ብቻ የሚባልበት አይደለም ክህነት ለብቻ የሚባልበት አይደለም ግን የሚሾመው ያ ክህነቱን የፈለገው ሰው ምክንያቱ ምንድነው
ደግሞ ያገልጋይ ጥረት ሳለ ወይ ያንን ሊቀጳጳሱ እሳቸው የከራሳቸው የመጣ ፍላጎት ከሆነ ማሳወቅ ያለባቸው ከቤተክርስቲያን አስተዳዳሪዎችም ከቤተክርስቲያን አባቶችም ደግሞ ከሆነ ያቀረቡት ያንን መረዳትና ህዝቡ መጀመሪያ አምኖበት ይደለው ብሎ ከተሾመ የሚያጸይፍ አይደለም። በዛም ስርዓት ደግሞ የተሾሙ አባቶች አሉ። ግን አንዳንዴ ጋይድላይን ይኑር ማለት እሱም ነው። ጋይድላይን ይኑር ማለት ዲፋይንድ የሆነ ነገር ይኑር። አሁን ለምሳሌ በስርዓተ ተክሊል አግብተው በማስተማር ላይ ያሉ ቤተክርስቲያኒቱን የበለጠ ሊያገለግሉ የሚችሉ ሰዎችን መሾም አለብን ከተባለ እሱም አንድ እንትን ነገር ነው ማለት ነውና ጋይድላይን ያስፈልጋል። ቤተክርስቲያን በተለይ በኦርቶዶክስ ቤተክርስቲያን የበላዩ እንደምታውቁት ፓትርያርኩ አይደሉም። ለአሁን ሲያትል ላለ አጥቢያ የበላዩ ብፁዕ አቡነ ማርቆስ ናቸው ማለት ነው። እሳቸው አሁን ህግ አውጥተው ያወጡት ህግና መመሪያ ከሲኖዶስ የሚያስነቅፍ ከሆነ ይጠይቁበታል እንጂ ከዚያ ውጭ ግን እሳቸው በራሳቸው መስራት የሚችሉት ነገር ይኖራል ማለት ነው እንደቦታውና የሚያስነቅፍ አይደለም የሚለውን እንደው መጀመሪያ ጥያቄ ስለሆንክ በዛው ለማመስገን ነው። ግን ሐሳቡን አንተም የተረዳ ይመስለኛል። ፍትሐ ነገሥቱ ስህተት የለውም። ግን እንዳልኩትኝ የአሻሻም ስልታችን መመሪያውና አተገባበራችን ግን ፈጽሞ ይለያያል ነው። አሁን እኛ ንፍቅ ዲያቆን ሲሾም የሚል አሳያለሁኝ ንፍቅ ዲያቆን ሲሾም የሚል አለን። ግን ያ ንፍቅ ዲያቆን ሲሾም የሚለው ነገር እውነት ለመናገር እኛ አንተገብረውም ነው ትልቁ ችግር። አንተገብረውም እንጂ ጽሁፉ አለ። በጣም ጥሩ ጥያቄ ነው። አይ ሆፕ ሐሳቡን ያገኘው ይመስለኛል ጌታውን። እሺ አባታችን ካለውት ያሰሙ። አሜን። እሺ እግዚአብሔር ይስጥልን። በጣም ጥሩ ጥያቄ ነው። እኔም ነው ከዚህ መቀጠል እንደ ዙም አወጣጣችን ጥያቄዎችን ሰበሰበና በዛው አዲስ ያደረጓቸው ተፈሳሽ ነው። ወንድማችን ገዛኸኝ መጀመሪያዎችን ቢታይ ከቨርጂኒያ። እሺ ይፍቱኛ አባታችን እግዚአብሔር ይፍታ። እግዚአብሔር ይባርክ። አሜን። First, I would like to congratulate you on your achievement. Thanks. And thanks a lot for your very nice presentation. And I have one question. It is related with the ordination that you detailed. And you have detailed the difference between our church and the sister churches in the ordination. And most of the deacons that are ordained in our church, especially in US and the Western world, I think more than 90-95% are ordained with the faith of their parents, just like baptism. And in your conclusion also you said that we have to check the interest of the kids. So the question is like how can we identify their interest? Like most of them are ordained like while they are very young, and if you take yourself, for example, when you got ordained, you are around 13 years old. At that time, where did you have, or do you know that you had the interest or not? I don't think so, but you have come up to all this way and achieved this, and you have been helping the church a lot. So identifying their interest is, I think, it is a key idea. How can we do that? And also after they have been ordained, how can they keep their cleanliness in the service? That's also another key question that is related with this. So would you elaborate more on these ideas? Thanks a lot. Thank you so much. ዶክተር በላይ አውጥቷል። ዶክተር በላይ ዶክተር ፍቅርተ ከነሱ የሚመጣው ጥያቄ ያው
ቴክኒካል ከሆነ ያው ዲዘርቴሽኑን ባዶ እንዳደረጉት ነው የሚቆጠረው ማለት ነው they have some real great expertise on this dissertation ግን በጣም እውነት ለመናገር እንደነዚህ አይነት ሰዎች እየተገኙ መሞገት መቻል አለባቸው እንደዛ ሲሆን ጥራቱን ያስጠብቁታልና መጀመሪያ ቅድሚያ ለዶክተር በላይ ቢሰጥ ደስ ይለኛል አዎ የኩኝ ነው በፈርሳ ዶክተር በላይ Seriously, በአማርኛ ነው የምጠይቀው እሺ I'm not asking technical questions thanks አንደኛው አስተያየት ነው ሁለተኛው ጥያቄ ነው በአርሊ ቤተክርስቲያን ለምሳሌ የነ ቅዱስ ዮሐንስ አፈወርቅን የአገልግሎት ታሪክ ስንመለከት መጀመሪያ ዲያቆን ከመሆናቸው በፊት አንባቢ ወይንም ሌክተር ordained ሆነዋል እና ያ ፕራክቲስ ለምንድነው በእኛ ቤተክርስቲያን ምናልባት ሲደረግ ቆይቶ የሆነ ጊዜ ተቋርጦ ነው ወይስ ከመጀመሪያውም ጀምሮ እንደዛ አይነት ነገር የለንም አናጉኒስት ሲባል ሰማለው እሱ ነገር የለም ወይ አሁን አንዳንዴ ለምሳሌ አሁን ልጆች ወደ ቤተክርስቲያን ይዤ በሚሄድበት ጊዜ ፓርቲሲፔት ማድረግ ይችላል ወይ ይሉኛል እና ለምሳሌ እንዲህ አይነት ከዲቁና በፊት የሆነ እንዲህ አይነት አንድ ስትራክቸር ቢኖር ፓርቲሲፔት ሊያደርጉ የሚችሉበት የዚህ ሀገር ትምህርቱ ምንም በፓርቲሲፔሽን ስለሆነ አይ ቲንክ እንደዛ አይነት ነገር ቢኖር ጥሩ ነው ብዬ አስባለሁ ሰጀስት ያደረጉት ነገር ካለ አንደኛው ሁለተኛው እዚህ ካለው አሜሪካ ካለው ወይም በምዕራቡ ዓለም ካለው አገልግሎት አንፃር አሁን ያለው የኦርዲኔሽን ራንክ እና ፕሮሰስ ከሌሎች አሃት አብያተ ክርስቲያናት ጋር ሲነጻጸር ጥሩ እነዚህን ተሞክሮች ብንወስድ ብለው ሰጀስት ያደረጉት ነገር አለ ወይ ለምሳሌ ያው ለቅዱስ ሲኖዶሱ እንደ አንድ ግብአት ሆኖ አሜሪካ ወይም በምዕራቡ ላለው አገልግሎት አሁን እንደዚህ አጥንተዋል እና ይሄንን ብንሄድበት ብሎ ለውይይት የሚጋብዝ ነገር የሆነ ሪከመንድ ያደረጉት ነገር አለ ለስተለን ዶክተር ጥያቄዎች ናቸው የተነሱት እንያዛቸውና በዛው እንደው መሀል ላይ የተጠየቀ ጥያቄ አለ ከየት ትምህርት ቤት እንደተማሩ አልገለጹምና እሱን እንዲገልጹ በኮርሳ እሺ ቀሲስ ይመስለኛል ምህረተአብ አዎ ካህናችን ምህረተአብ አባታችን ይቀጥሉ ቀሲስ ምህረተአብ muted not unmute ያርጉት ማይኮን እሺ ምናልባት ቀሲስ እስከሚመለሱ እንግዲህ የክህነት ማዕረግ ካለ ዛሬ ካልተጻፈ መለየት ስለማይቻል ዮሴፍ በሚል የተጻፈ እንትን እሺ እግዚአብሔር ይስጥልኝ ክህነት ማዕረግ እንኳን የለኝም በመጀመሪያ አባቶች ይፍቱኝ ይባርኩኝ በክርስቶስ ይፍቱኝ ይባርኩኝ አሜን ለዚህ ታላቅ ክብር እግዚአብሔር አብቶት ለዛ ክብር ለመብቃት ያቀረቡትን ጥናታዊ ጽሑፍ ለኛ በዚህ መልኩ ስላቀረቡ ስላጋሩን እግዚአብሔር ይስጥልን እግዚአብሔር ያክብርልን እላለሁ የኔ ጥያቄ ትንሽ ወንድሜ ገዛኝ ካቀረቡ ጋር ይያያዛል ነገር ግን ክሊር ለማድረግ በመጀመሪያው ላይ ባቀረቡት what is the problem of ordination ልጆቹ ላይ ያመጣውን ነገር ለማየት እንዲያስችለን ነውና ፕሮብሌሙ ተጠቅሷልና ያ ፕሮብሌም ፕሬሸር ነው ኢንተረስት ማጣት ነው እንደዚህ የመሳሰሉ ነገሮች አሉ እነዛ ፕሮብሌሞች ከተዘረዘሩ በኋላ ልጆቹ ላይ ያመጣው ኮንሲኩዌንስ ምንድነው በተለይ አሁን ኦርዲኔትድ የሆኑ እዚህ ምዕራብ ዓለም ላይ የሚኖሩ ወንድሞች እህቶች ዲያቆናቶች ወንድሞቻችን በእነሱ ላይ ያመጣው ኮንሲኩዌንስ ምንድነው ምናያቸው ነገሮች አሉ በጣም ልጆች ኦቨርዌልምድ የመሆን ስትረስድ አውት የመሆን ኢቭን ለቸርች ያላቸው ኢንተረስት not only for the ዲከንሺፑ ማለት ነውና ያላቸው ኢንተረስት ግራጁዋሊ ሎስት በመሆን ከቤተሰብ ጋር ብዙ የሚፈጠሩ ጫናዎችና ሰጣጋባዎች አሉና እሱን ኮንሲኩዌንስ ለመዳሰስ ተሞክሯል ወይ በጥናቶች ላይ ተካቶ ይሆን ወይ ከተካተተስ ልጆቹ ከዛ ውስጥ የሚወጡበት እና የተቀበሉትን ክህነት የሚያስቀጥሉበት ጥሩበት ትልቅ ዓላማ በመነቃቃትና በመነሳሳት ወይም የጎደላቸውም ትምህርትም ካለ በልጥ ተምረው ወደ በለጠው ነገር የሚተጉበት ነገር ተዳስሷል ወይ የሚል ነው እቺ ነች ጥያቄ እግዚአብሔር ይስጥልኝ አመሰግናለሁ
በጣም ጥሩ ጥያቄ ነው። ያስተለን ዮሴፍ የሰከንዲር የኤስድሮስ ተማሪ ነው። ዲያቆን አሁን 3ኛ ዓመት ተማሪ ነው። ተማሪዎች እርሳቸው መታወቅ አለባቸው። ያስተልኝ እሺ ይቅርታ ወንድማችን ዮሴፍ ስላላወቀው ሁለት መናገራት እንግዲህ መዘጋጀት አለበት ማለት ነው። በደንብ የሚያገናኝ ለስታር ፔፐሮች ስፔሻሊ በጣም ያገናኛሉ ብዬ አስባለሁ። እንግዲህ ወደፊት ኤስድሮስ አንድ የሚጠናከርበት ኤሪያ ነው ብዬ አስባለሁ። ያስተልን ከዚህ ቀጠል ቀሲስ ምህረተአብ ከተመለሱ እድል ስጦት። ከካናዳ ቀሲስ ምህረተአብ ኦኬ ሚውትድ ነው ምናልባት እየተናገሩ ከሆነ እሺ አባታችን መላከ ኃይል ቀሲስ መላከ ኃይል ቀሲስ በኢየሱስ ይቀጥሉ። እሺ በክርስታ እንግዲህ በድጋሚ እንኳን ደስ አለዎት። እግዚአብሔር የተመሰገነ ይሁን። እኔ በዚህ በጉባኤው በመሳተፍ በጣም ደስተኛ ነኝ። በክርስታ እኔ በዚሁ አጋጣሚ እዚህ ለታደማችሁትም እንደው ለማሳሰብ ያህል እኔ በክርስታን ማቃቸው ኤስድሮስ ሴሚናሪ ከገባው በኋላ ነው። ከዚህ በፊትም ማህበሩ ባዘጋጀው ኤስድሮስ ሴሚናሪ ባዘጋጀው ጉባኤ ላይ የተናገርኩት ነገር አለና ኤስድሮስ ሴሚናሪን እዚህ እያደረሱ ያሉ አባት ናቸው። ድካም አያውቁም፣ አይሰለቹም። እንደው አንዳንድ ጊዜ እንደው ለቤተሰቦቻቸው ጊዜ እንዴት ነው የሚያገኙ እስክጠይቅ ድረስ በጣም ነው መደነቅና ደግሞ ኤስድሮስ ሴሚናሪ ምክንያት ሆኖ ለዚህ ማዕረግ በመድረሱ በጣም ተደስቻለሁ። በእውነት እንደርሱ አይነት ሰዎች ለቤተ ክርስቲያን አሁን ያስፈልጓታል ብዬ ነው ማምነው። እግዚአብሔርን በጣም አመሰግነዋለሁ ለብዙ ነገር መነቃቃት ምክንያት ሆነውኛል። እኔም እንግዲህ እስከዛሬ ያልኩት ነገር ይህ ነው። በብዙ ነገር ከርሶ የተማርኳቸው በጣም ብዙ ነገሮች አሉ። እግዚአብሔርን አመሰግነዋለሁ። አሁን ደግሞ ለዚህ ደርሰው በማየቴ ማለት ነው። እኔ ሁለት ነገሮች ነው ማንሳት የምፈልገው። እንግዲህ እንደሚያውቁት ሲራክ እንደሚለው በከመ ይከውን ካህን ይከውን ህዝብ ይላል። ካህናት መልካሞች ከሆኑ ህዝቡ መልካም ይሆናል። ካህናት መልካሞች ካልሆኑ ህዝቡም የዚያው አይነት ህይወት ነው ሊኖረው የሚችለውና ክህነት ገና ከአጻዊ ሆህት ጀምሮ ባለው ደረጃ ሲሾም በጣም ጥንቃቄ ይፈልጋል። ምክንያቱም እንግዲህ ወደ ቤተ መቅደስ ስንገባ መጋረጃ ገልጠን ነው የምንገባው። በር እንኳን የለውም እንደምታውቁት። ነገር ግን ከመጋረጃ ጀርባም ቢሆን የተለየ ዓለም ነው ቤተ መቅደስ ማለት። በፍጹም ትህትና ራስን በማዋረድ እና ኃላፊነትን በመቀበል የሚደረግ አገልግሎት ስለሆነ ማለት ነው። ስለዚህ ክህነት የካህናት ማንነት የማህበረሰቡን ማንነት ይወስነዋል። ሁለት ነገሮች እንደዚሁ ማስተባቸው ነገሮች ስላሉ እዚህ ጉባኤ ላይ እሱንም አስተያየት ለመስማት ፈልጌ ነው። አንደኛው በተለይ በአሜሪካ በድቁና ስርዓት አሰጣጥ ላይ የሚታዩ ነገሮች አሉ። በኢትዮጵያ ያለን ወደ ድቁና ስንገባ በመጀመሪያ ደረጃ ድቁና ከመግባታችን በፊት የግድ ቆጥረን በቃላችን መያዝ ያለብን ነገር አለ። አሁን ሳስበው አባቶቻችን እነዚያን ነገሮች በቃላችን እንድንይዝ የሚያደርጉን እንድናውቅ ሳይሆን ያ እንደ አመክሮ ነው። ጠባያችን እየተስተካከለ ቃለ እግዚአብሔር እያነጸን እየተስተካከለ ህሊናችንም ሰውነታችንም አስተሳሰባችን እየተስተካከለ በልጅነትም ስለሆነ ለድቁናው እንድንበቃ ለማድረግ እንደሆነ አሁን ይገባኛል። ከዚያ በኋላ ደግሞ ክህነቱን ከተቀበልን በኋላ ተፈትነን የምንቀበለው። ከተፈተንን በኋላ ደግሞ እኔም እስከማስታውሰው ድረስ ምስጢር ከማየታችን በፊት 40 ቀን ጾም ታዘን ነው ምስጢር የምናየው። አሁን ግን ይሄ ነገር በተለይ በአሜሪካ አይታይም። ቅድም እንዳልኩት ደግሞ መቼስ የክህነት ነገር ፍጹም የሥርዓት ነገር ስለሆነ መጠበቅ ካለባቸው ሳይሸራረፉ መጠበቅ ካለባቸው ነገሮች የመጀመሪያው ክህነት ነው ብዬ ነው የማምን። ምክንያቱም ጸሎት የሚያደርግ ከእግዚአብሔር ጋር የምንገናኝ በካህናት ምክንያት ስለሆነ ማለት ነው። እና እንደዚህ የተሸራረፉ ነገሮች ምን ተደርጎ ነው ማስተካከል የሚቻለው? አንደኛው ነው። ሁለተኛው ደግሞ እንደዚሁ ደግሞ ወደ ቅስናም ስንመጣ እንግዲህ አባቶች ከታላቅ ክብር ጋር ነው መነጋገር ስላለብኝ እንጂ እኔ በሌላ አይነት አይቼው አይደለም። ነገር ግን በድቁና ያገለግሉ የነበሩ
ዲያቆናት ወደ ቅስና ሲመጡ የኖላዊ አባግ ነገርን ብዙ አጥንተው ተፈትነው ወይም ተመስክሮላቸው አይመስለኝም። እኔ እስከማውቀው ድረስ ክህነት ኢትዮጵያ ያለን ይገባዋል ሂደተ ቀበል ሲሉን መምህሮቻችን እንቀበል እንጂ በዲቁና ስላገለገልኩ ትዳር ስለገባው ብቻ ወደ ክህነት አንቀርብምና እነዚህ ነገሮች ብዙ ነገር ያፋለሱ ነው። ከስርዓት ከቅዳሴው ጩኸት ጀምሮ እስከ ምዕመናን ህይወት ድረስ አንደኛው ካህን ቀኑን በሚሰጥበት አንደኛው ካህን ደግሞ አይኮ ችግር የለውም ሊል ይችላል። እንደውም እንግዲህ በአጋጣሚው እንደምናየው አባቶች ምዕመናን ካህን የመምረጥ ሁሉ አዝማሚያ እየተመለከትን ነው። እሳቸው ሲሪየስ ናቸው እኛው ይሻለኛል እስከማለት ማለት ነውና እንዳልኩት እንግዲህ ደግሜ ለማለት በከመ ይከውን ካህን ይከውን ህዝብ ነውና ካህኑ ካጎደለ ህዝቡ ሙሉ ሊሆን አይችልም። እና እንደዚህ ነገሮች ላይ ያለው አስተያየት ምን ይመስላል አባታችን? ከሁሉ በላይ ግን በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። አሜን። ወደ አባታችን መላካይ ኢየሱስ ፍቅር ሰላም ኢየሱስ ይቅርታ በጣም ጥሩ ነጥብ ነው ያነሱት። እግዚአብሔር ይስጥልን አባታችን። ሌላ ጥያቄዎች ካሉ ቀሲስ ምህረተአብ አይ ቲንክ አሁን አንተደ ይመስላል። Deacon, oh, there's no priest in my home. I'm sorry if my profile picture deceives you, but Deacon. Okay, sorry. Okay, Deacon. Please yeah, my name is Krista Summer. How are you? And greetings, all fathers. Thank you, Cassie Harvey, for the presentation. I have a simple question. My family and I, we're converts, and I think we share, the same concern about the youth. And basically, I just want to know what advice could you give a family like the wife of a clergy or the mother of a clergy to help, I guess, be a support system, because in a place like America, there's so many different influences. You have to send your children to school. That's the law, and the school system is secular. So right away, you start taking them off of a path, that, is necessary for them to develop the interest in serving the church and becoming a deacon and further. So what kind of, what should we do extra besides, obviously, living out our spiritual life fervently, what can we do in addition, if there's anything? I'm interested to know. Thank you so much. I didn't get your name, Deacon's ምህረተአብ's mother, right? No, there's no clergy in my home. At least we have it, and we're hoping to put him on that path, and that's why I asked that question. But yes, my name is Krista Semra. Okay, thank you so much, Krista Semra. Is there any other questions or some clarity needed? Okay, I think it's a good time to answer those questions, to address those questions. Maybe I can add one more question. I think our brother Getaun and Dr. Belay, they already took my questions, just to emphasize on the outcome of, as Dr. Belay said, whatever you recommended upon your research, what kind of outcome you get from your research, especially that would be beneficial for our church in terms of comparison, you said, and how many, how many books, or especially written in Ge'ez or in Amharic or some other language, how many have you read? How you try to go far as much as you can. So that may be my questions. And the third question is in terms of the deaconess. Yes, it's ዲያቆናዊት ነው የምንላት። ዲያቆናዊት I think በሀገር ቤት አስታውሳለሁ። So what's the age for that, if there is any specific age or some kind of qualification? አባታችን ወደ ጥያቄ። አሜን። የእድሜው አሁን ከዲያቆናውም ስጀምር እድሜውን በተመለከተ የዲያቆናዊት ሴት
ቀጥታ ቃል በቃል ተጽፏል 60 ዓመት የሚል ማለት ነው 60 ዓመት የሚል ቀጥታ ቃል በቃል ተጽፏልና አባቶቻችን እሱን ነው የሚጠቅሱት 60 65 ዓመት ይላሉ ግን በእነዚህ በፓስቶራል ሌተሮቹ ከተመራን ግን እንዳልኩት 60 ዓመት ነው የሚለው አባቶቻችንም ከዛ የተለየ አይደለም የሚናገሩት ማለት ነው አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 9 First Timothy chapter 5 verse 9 ባልቴት በመዝገብ ብትጻፍ እድሜዋ ከ60 ዓመት እንዳያንስ የአንድም ባል ሚስት የነበረች እንድትሆን ያስፈልጋል so that's already a qualification it's also already mentioned in First Timothy chapter 5 as I said so at least it's 60 which means 60 and above right but she should be like living a faithful and raising their kids in a spiritual way በመንፈሳዊ ህይወት ልጆቿን ያሳደገች መሆን አለባት ከዛ በታች ያሉትን ግን አትሹማቸው ይላል ከዛ በታች ያሉትን አትሹማቸው ምክንያቱም ሊያገቡ ይችላሉና ብሎ በጣም ቃል በቃል ነው የሚናገረው ስለዚህ እነሱ አይሾም ግን ከ60 ዓመት በላይ ያለች ሴት ትሾም ምክንያቱም ፈቲህ ወይም ጾር ጠፍቶላታልና ነው ዋናው ሐሳብ ስለዚህ ዲያቆናው የሚያልከው እሱ በዚህ ነው ኦልሬዲ ያለ ነው ማለት ነው ቢብሊዮግራፊ ማለት ነው ያነበብካቸው መጽሐፍት ኦልሞስት ያው ያነበብኳቸው መጽሐፍቶች መጨረሻ ላይ ቢብሊዮግራፊ ላይ በብዛት አሉ አንደኛው ሌሎቹ እንትን ላይሉ ይችላሉ ግን አንደኛውን ሸር ባደርግ ደስ ይለኛል ይሄ ይታያችኋል ይሄ ይታያል ዲያቆናው ይታያል ይሄ ስርዓተ ክህነት መስጫ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጽፈት የተዘጋጀ 2009 ዓመተ ምህረት ያለ ነው ይሄ እንግዲህ ብጽነታቸው ጋር ያገኘሁት እንትን ነው በጣም ከባድ እንትን ቢሆንም ግን ያው ለትምህርት ስለሆነ የፈለኩት አሁን እዚህ ቅድም ስትሏቸው የነበሩ ነገሮች አሉ እንዴት የበርዘጉ ጀምሮ አናጉንስጢሱ ንፍቅ ዲያቆኑ ሊቀ ዲያቆኑ ቀሲስ ቆሞስ እንዴት እንደሚሾም አለ አሁን እኔ እንትን ካልኩት ቆሞስ የሚለው ቃል ራሱ በራሱ በደንብ መጠናት ያለበት ቃል ነው አሁን ቆሞስ የሚለውን እኛ ምንድን በሚለው ምናቀው መነኮሳት በሚለው አይደል ምናውቀው ግን ሐሳቡ ግን ሊቀ ካህናት ነው እና በፊት በፊት እንግዲህ ቆሞሳት በብዛት አዲስ ቤተክርስቲያን በሚታነጽበት ጊዜ ይሄዱ የሚባረኩ ናቸው በሊቀ ጳጳሱ ፈቃድ ማለት ነው ግን ያገቡትም በዚህ በቁምስና ደረጃ የተሾሙ አሉ ካህናት የነበሩ በሆነ አጋጣሚ ሲመነኩሱ እነሱ ቆሞሳት የሆኑበት አጋጣሚ አለ ስለማይገለክልም ማለት ነው ስለማይገለክልም ግን ስቲል አሁን አንዱ ኮንፊዥን ኤሪያ ነው ቆሞስ የሚለው ራሱ ማለት ነው አንዱ የጥናት እንትን ነው ብዙ ማለት አልፈልግም ግን ያው ቆሞሳት አሁንኛ መነኮሳት ብቻ በገዳም ያሉ መነኮሳት እንዲያውም ያው መነኮሳት በዛት እንግዲህ በገዳም እንዲኖሩ ስለሚፈቀድ እንደምታውቁት እሱ ነውና አንደኛው ትልቁ የሚረዳን መጽሐፍ በየማስበው የዚህ ለሪሰርች በተለይ አባቶች ጋራ ከብፁዓን አባቶች በሲኖዶስ በኩል መታየት አንዱ ያለበት ይሄ ነው እኔም ለማመልከት የሞከርኩት ዶክተር በላይም ምንድነው እንዳልከኝ እኔ አሁን ቤተክርስቲያኒቱ አላት ግን ያላትን ግን ተግባራዊ ያላደረገችም ነው አሁን ንፍቅ ዲያቆን በእንተ ሲመተ ንፍቅ ዲያቆን የሚል አለ አይደለ ግን ያንን አልተጠቀምንበትም ነው እንጂ እንትኑም አለን መጽሐፍም አለን አሁን እንግዲህ አጻዊ ህይወት እንዴት እንደሚሾም ያያችሁት ይመስለኛል አናጉስጢስ እንዴት መሾም እንዳለበት የጸሎቱ አይነት ሳይቀር እንግዲህ ያው በእንትን የተነሳ ስለሆነ ብዙ ላይ ይችላል ንፍቀ ዲያቆናት የሚላል አይደል ለዚህ ላይ አንድ ሰው ንፍቀ ዲቁና ሊሾም በሚቀርብበት ጊዜ ቀሚስ ይልበስ ራሱንም ሳይከናነብ ራሱን ዝቅ አድርጎ እጆቹን በደረቱ ላይ አመሳቅሎ በወንበር ፊት ይቁም ያመጡት ዲያቆንና ሁለት ንፍቀ ዲያቆናትም በመቅደሱ ደረጃ መካከል በመሰዊያው አንፃር በኤጲስቆጶሱ ፊት ራሳቸውን ዝቅ ያደርጉ ይላል አሁን ይሄን እንግዲህ ተመልከቱ ይሄ አሁን ቤተክርስቲያናችን
ክህነት ለመስጫ የተሰጠ እንትን ያለችው ያዘጋጀችው ማኑዋል ነው አይደለ? ግን ንፍቀ ዲያቆን ሲሾም አይታችሁ ታውቃላችሁ? ገጥሟችኋል? አሁን ምናልባት በፊት እንግዲህ ብዙ ምክንያቶች ሊኖሩ ይችላሉ። አንደኛው እንደምታውቁት የጳጳሳት እጥረት እንዲህ ነገሮች አሉ በፊት። አሁን ግን እንዲህ ነገሮችን ቤተክርስቲያኒቱ ተግባራዊ ማድረግ አለባት የሚል ነው የኔ ሪኮሜንዴሽን። ቅድም ዶክተር በላይም እንዳልከው ኦልሬዲ ያሉትን ስርዓት አንደኛ ያለንን ነገር ፉሊ መተግበር አለብን ነው። ንፍቀ ዲያቆናት መሾም አለ። ንፍቀ ዲያቆናት ከተሾሙ በኋላ ነው ወደ ዲቁና የሚመጡት ካልነ ከዚያ በኋላ ብዙ ነገር የምንወያይበት ነገር ሁሉ ይቀራል ማለት ነው። ብዙ የምናያቸው ችግሮች ሁሉ ይቀረፋሉ ማለት ነው ከንፍቀ ዲያቆናት ሹመት ከተጀመረ ማለት ነውና ትልቁ በተለይ ሪሰርችም ለሚሰሩ ከመጀመሪያ ያለባቸው ከዚህ ነው ብዬ ነው የማስበው። ከዚህ አለፍ ካለ ይሄ እንዲዘጋጅ ምንጭ የሆኑትን መጽሐፍት ማንበብ ይጠይቃል አይደል? ግን መጀመሪያ ላይ እንደው የመጀመሪያው ስቴፕ ግን ይሄን ያለውን መጽሐፍ መተግበር ነው። ከዚያ ደግሞ ከዚህ ውስጥም ደግሞ የተለየ ሐሳብ ካለ ይቀርባል። ልክ ቅድም እንዳልኳችሁ ለምሳሌ ቆሞስ የሚለው ሐሳብ የጠቀስኩት ማለት ነው። እሱ አሁን ከዚህም አለፍ ብሎ ዲስከሽን የሚጠይቅ ነው። ጳጳስ የሚለው ተርሚኖሎጂ እንደዚህ ያልኩት ማለት ነው። ግን እዚሁም ደግሞ ባሉት መተግበር ያለባቸው አሉ። ስለ ዲያቆናት ሹመት አሁን ከብፁዓን አባቶች ጋር አንዳንዶቹ በመነጋገር ሐሳብ የሚቀበሉ ያው ብፁዓን አባቶችም በደንብ እንትን የሚሉ አሉ። ለምሳሌ ዲያቆናት ሲሾሙ ስጋው ደግሞ ስንቀበል በእርፈ መስቀል ዲያቆናቱ ደሙን የሚያቀብሉ፣ ስለዚህ ዲያቆናት ሲሾሙ እርፈ መስቀል መያዝ አለባቸው ይላል። ስለዚህ አሁን ተግባራዊ የሚያደርጉ አባቶች አሉ። አሁን ብፁዕ አባታችን ያደርጋሉ ይሄን። ስለዚህ አሁን ይሄ መለመድ ያለባቸው ነገሮች ከዚህ ያለውን መተግበር ላይ ማለት ነውና ይሄን ይመስላል። እንደው በመጠኑ ለመመለስ አንደኛው ትልቁ እንትኔ ከዚያ ውጭ መላከ ኃይል ጥሩ ሐሳቦች አንስተዋል። ወደ ኋላ ላይ የመጣለውት እንግዲህ የአሜሪካ ዲቁና ሰጣጥ ያሉት እንግዲህ ያው ጋይድላይን በጣም ያስፈልገናል ነው ትልቁ። እኔ ለዚህ ሁሉ መፍትሄ የሚሆነው ያለንን የቤተክርስቲያኒቱን መዋቅር እንትን ያለንን አሁን ቢያንስ ኦርዲኔሽን ቡክሌቱን መወያየት ያስፈልጋል። ከብፁዓን አባቶች ጋር መወያየት ያስፈልጋል። ያ ተግባራዊ እንዲሆን ማድረግ ያስፈልጋል። ቡክሌት ደግሞ መዘጋጀት መቻል አለበት ነው የኔ ትልቁ ሪኮሜንዴሽን። ቃለ እግዚአብሔር ቅድም እንዳሉት አሁን እዚህ ሀገር ተምረው ልጆች ውዳሴ ማርያም አድሉ ስንላቸው ውዳሴ ማርያም አድል ይከብዳቸዋል። አሁን እኔ እኛ ቤተክርስቲያን አሁን ተግባራዊ ለማድረግ እየሞከርኩ ነው። እንግዲህ ዲያቆናውም ስላለህ ማለት ነውና እነ ደነቀው እነ ምስራቅ እንዲሁም ወንድማችን ጌታውንም አለ ልጆቻቸው ከኛ ደብረ የሚያገለግሉ ማለት ነውና ብዙ ነገር ተምረዋል። ግን ውዳሴ ማርያም ግን የመጀመሪያው እንትን ነው የተማሩትን ነገር እንግዲህ እሱ አሁን ዲስከሽን ይጠይቃል ማለት ነው ከመምህራኖችም ጭምር። የትኛው ላይ ነው ትኩረት ማድረግ ያለባቸው? አሁን በቅዳሴ በመዝገብ ተምረው በ3 በ4 ዜማ የሚባለው መያዝ ጭምር ነው ወይስ ደግሞ የትኛውን ነው የሚለው እሱም ዲስከሽን ይጠይቃል ማለት ነው። አሁን እኛ ጋር ለመምህራኖችም ለኤክስፐርቲስ እንትኑን መስጠትም ጥሩ ነው፣ ግን ደግሞ ውይይት የሚጠይቁ ነገሮች አሉ። ትኩረት ለአገልግሎቱ ትኩረት የሚደረግበት የትኛው ነው የሚል ዲስከሽን የሚያስፈልጋልና አባታችን እንዳሉት ብዙ ነው ትልቁ ትርጉሙ። የቃለ እግዚአብሔርን በቃል ማጥናት ብዙ ትርጉም አለው እውነት ለመናገር እንዳሉት ዴዲኬሽን የሚያሳያል። ከዚያ በኋላ እንደበታቸው ይለምደዋል። ጸሎት ነው፣ ብዙ ነገር አጋንንትን የሚያርቅላቸው ነው፣ ፍቅር ይጨምራል። ብዙ ነገር ነው ያለው ማለት ነው። እሱ አለመኖሩ ነው እንግዲህ እና ዮሴፍም ሌሎች የሚያነሳችሁት ኢንተረስቱ የሚለው የሚመጣው ወደዛ ነው ማለት ነውና እንግዲህ ክህነቱን ተፈትነን የሚለው አባታችን ያነገሩን ቀደም ምን ያነበብኩላችሁ ላይ ዲያቆናት ይፈተኑ ይላል እኮ። እንግዲህ ኦርዲኔሽን አሁን እንዳልኳችሁ የነዚህ ፓስቶራል ሌተሮቹ እነሱም አንደኛው የሚሉት ዲያቆናት መፈተን አለባቸው ነው። ያ ፈተና ግን ፈተና የምንለው ያው ቃለ እግዚአብሔሩን ብቻ ሳይሆን በአደባባይ ሊመሰከርላቸው ይገባል ነው እና የኛ አሁን ዲያቆናት በጅምላ አንድ ላይ እንኳንስ ዲያቆናት ያው ብዙ ወደ ጵጵስናው ምንም ስንመጣ አንዳንድ ጊዜ በጋራ የሚሆን ነገር አለ። ግን በደንብ ምዕመናን አሁን የሚገርማችሁ ሲስተር ቸርች እንኳን ምንላቸው እንደ ግብጽ አሁን ለምሳሌ
ዲያቆናውም ቄስ መሆን አለበት ብለው ምዕመናን ካሰቡ ስራውን አቁሞ በቅስና ያገለግላል ማለት ነውና እንዲህ እንትኖች አሉ ማለት ነው የተጠበብን ኃላፊነት የመወጣት እንጂ የኛ ስናየው ሞር እንደ ፐርሰናል ቫው የሚል ቅድም ተናግር ያለው አይደል የዊዶውና የቨርጂንስ ያልነው እነሱ ፐርሰናል ቫው ልክ አሁን የኛ ክህነት እንደ ፐርሰናል ቫው እየወረደ ነው ማለት ከኦርዲኔሽን ወደ ፐርሰናል ቫው እየወረደ ነው ማለት ነው የራስ ብጻት እንጂ ኃላፊነቱ በቃ የራስ ብጻት ነው አሁን መላከ ኃይል ያገለግላሉ በቃ የራስ ብጻታቸው ነው እንጂ ማንም ጠያቂ የላቸውም እሁድ ቤተክርስቲያን ቢቀሩ ምክንያቱም የሚሰሩት የኮምፒውተር ባለሙያ ናቸው ስለዚህ ቤተክርስቲያን ጋር ምንም ያገናኛቸው ነገር የለም ማለት ነው እና የኛ ወደ እንትን ወርዷል ጥሩነትም አለው ግን ብዙ መወያየት የሚጠይቅ ነገር አለው ለማለት ነው አባታችን መምራን ሳይፈቅዱ ቅስና ትምህርተ ኖሎት ሳይማር እውነት ለመናገር ጾም መቼ ነው የሚገባ የሚወጣ ሲባል በደንብ አምሞ ጠምጥሞ ሲሄድ ካህናት አይተውት ምዕመናን ምስጢር ሲያጡበት ተሳቀው ይመለሳሉ የሚል በቤተክርስቲያናችን ትምህርት አለ አይደል ካህን ዘያምር ባህር ሐሳብ ይመስል ፈለግ ዘአልቦ ማይ ውስጤቱ አምሞ ጠምጥሞ ሲያዩት ሂደው አጾመትን አውጥቶ ይነግረናል ሲሉ ሲያጡበት ተሰቀቀው ይመለሳሉ ምናምን ብለው አባቶቻችን የሚያስተምሩት አለ ባህር ሐሳብ በካህናት እና ልክ ትምህርተ ኖሎት መጽሐፍ ቅዱስን ማስተም አንደኛው የካህናት መስፈርት እዚሁ ፓስቶራል ሌተርስ ላይ የሚለው ማስተማር የሚችል ይላል ለቅስና ማስተማር የሚችል ይላል እና እሱ ግዴታ ነው እንግዲህ የኛ ምንም ቤተክርስቲያናችን ያው እንደምታውቁት ምሩ ናት ግን መተግበር ነው ትልቁ ችግር መላከ ኃይል በጣም ስለበጎ ቃላቸው እግዚአብሔር ይስጥልን የነሱም መኖር ለትልቁ ለሴሚናሪው ትልቅ ነገር ነው እግዚአብሔር ይስጥልኝ ወንድማችን ዮሴፍ የፈጠረባቸው ተጽኖስ ታይቷል ወይ የሚለው ያው ብዙ እንደው አንዳንዴ ርቆ መሄድ ከባድ ነው መናገር እንጂ ልጆች ራሳቸውን እስከመጥላትና እስከማጥፋት የሚደርሱበት ጊዜ አለ ነው ለምሳሌ በጣም በልጅነታቸው መማር የሌለባቸውን ነገር ሳይማሩ ከቀሩ በተለይ ከፍ ያሉ ሲሄዱ ከትምህርቱ ጫና ጋራ በጣም እየተጨናነቁ ይሄዳሉ ማለት ነው እረፍት የማጣት ነገር ይኖራል ማለት ነው ቅዳሜና እሁድ ይማራሉ ከዚያ አሁን አንዱ እኔ ለዲያቆናውን በተደጋጋሚ የምነግረው ነገር አለ አሳይመንት በቃ ትምህርት ላይ የዚህ ቄስ ትምህርት ላይ ብዙ አሳይመንት እንደው ባታበዙ እንደው አማርኛ እንዲህ ያላችሁ አሳይመንት ለምታበዛላችሁ የሚል እንትን እላለሁ አንዳንዴ ፐርሰናል መወያየት ያስፈልገዋል በርግጥ ግን ምንድነው በጣም ኦቨርበርደን ማድረግ የለብንም እና ትምህርቱ እንዴት ነው ቀደሞ ካልተማሩ በተለይ ከፍ ያሉ ሲሄዱ ትምህርቱ የራሳቸው ዘመናዊ ትምህርት አለ ይሄኛው የመጨናነቅ ረፍት የማጣት ልጆች ራሳቸውን የመጥላት ድረስ ተጽኖ ያሳደረም ታይቷል እና ይሄ ነገር በጣም መታየት አለበት ፍላጎታቸውን እንዴት እንጨምራለን የሚለው እስኪ እናንተ ውስጥ ባይብል ቢ የሚባል አሁን ስፔሊንግ ቢ የሚባል ሰምታችኋል አይደል ስፔሊንግ ቢ የሚባል አለ የዚህ ሂሳብ የእንግሊዘኛ ውድድር አለ አይደል ስፔል ማድረግ ባይብል ቢ የሚባል አይታችኋል ባይብል ቢ እና የሚገርም ነው አንዲት ልጅ ሳይ 17 መጽሐፍቶችን በቃሏ ይዛለች ከመልእክታትና መዝሙረ ዳዊትን ሙሉውን ይዛለች በቃሏ እና በጣም እነሱ ለቤተክርስቲያን ትምህርት መጀመሪያውኑ ለውቀት በደንብ ከልጅነታቸው ጀምረው እነሱ ለምሳሌ ሶስተኛ ክፍሎችን ሶስተኛ ክፍል አራተኛ ክፍሎችን አራተኛ ክፍል እየተባለ ካሪኩለም ተቀርጾለት እየተማሩ በልጅነታቸው ጀምረው ያወቁት ስለሚሄዱ አንደኛው በርበርደን አይሆንም በህፃንነታቸው ጀምረው እየተማሩ ስለሚሄዱ ሁሉ ጊዜ አዲስ ነገር አይሆንባቸውም ማለት ነው ትምህርቱ ሁሉ ጊዜ በየመጠኑ ከልጅነታቸው ጀምሮ ስለሚሰጥ ለዚያም ነው አሁን ለምሳሌ ሌት የሆኑ ልጆችን በተለይ ማማከር ያስፈልጋል እድሜያቸው ሌት የሆነ ሲሄድ ከዘመናዊ ትምህርት ጋር ያለውን ጫና አንዳንድ ጊዜ ያው ቤተሰብ መወያየት ያስፈልገዋል የሚባለው ይሄ ነው ግን ከልጅነታቸው ጀምረው ሞቲቬት እየተደረጉ የሚሄዱበት በእውነት ለእውቀትን የሚያበረታታ መሆን አለ በብዙ ነገር አሁንኛ ያው ቢማር ለራሱ ነው በሚባልበት ማህበር ውስጥ እንዳለንም መርሳት የለብንም ይሄን ያህል ሰው ዛሬ በመገኘት በጣም ገርሞኛል እና ያው የህብረተሰባችንን መለወጥም አለብን ማለት ነው እና ያያ እንግዲህ ፍላጎት በጣም ብዙ ነገር ነው ያለው ንጽህናቸውን እንዴት ጠብቀው ይኖራሉ ገዛኸኝም አንስቶታል እንዴት ፍላጎታቸውን እናውቃለን ፍላጎታቸውን ልጆቹ ምንም አይደብቁም አሁን አንዳንዴ
ሰው መጥቀስ አይገባኝም እንጂ አንድ ህፃን ልጅ አለ የ8 ዓመት ልጅ ዲያቆናሆም ታውቀዋለህ ፍቅረ ማርያም አይደል ቤተሰቦቹን ሌሊት ካልወሰዳችሁ ብሎ ሁሉ ጊዜ ይጣላል እና ሁሉ ጊዜ አይቀርም ቤተክርስቲያን አይቀርም በቃ ፊት ሄዶ ያስቀድሳል አሁን እንደዚህ አይነት በጣም ፍላጎት ያላቸው ልጆች አሉ ማለት ነው በኮቪዱ ጊዜ ቤተክርስቲያን ካልወሰዳችሁ ብለው አሁን ከልባቸው የሚያለቅሱ ልጆች አሉ ሁሉ ጊዜ መማር የሚፈልጉ በተማሩት ትምህርት ሁሉ ጊዜ ደስተኛ የሚሆኑ ካላስጠናኸኝ አልተኛም የሚሉ ልጆች አሉ እንደዛ በፍላጎት የሚመጡ ልጆች አሉ ማለት ነውና ግን ያው ፍላጎትን ባይኖራቸው ደግሞ ፍላጎታቸው ማሳደግ አሁን ገዛኝ ሲያነሳ እኛ ኢርሊ አሁን የኢትዮጵያ ልጅ እውነት ለመናገር እኔ በጣም ዲቁና በተቀበልኩበት ጊዜ በጣም ፍላጎት ነበረኝ እውነት ለመናገር በጣም ትልቅ ፍላጎት ነበረኝ ምክንያቱም ከሰልትሪቴትም ከምንም እኛ ያው ካልቸሩም ያው ችግርንና እንትንን ያሳየን ትክክለኛው ሪል ወርልድን እየተጋፈጥን ስለምናድግ የኛ ትልቁ ፍላጎት አለ ምክንያቱም በህፃንነታቸው ሲቀድሱ ምናቸው ዲያቆናትን በጣም አስፓየር አድርጉናል ለዚህም አሁን እንደዛ የሚሆኑ ልጆች አሉ ፍላጎታቸው ቢጨምር ሌሎችን በማየት እና ህፃናት አይሾሙ ወደሚልም አይደለም ሐሳቡ ግን ፍላጎታቸው የትምህርት ዝግጅታቸው እንዲሆን ነው ንጽህናቸው እንዴት ተጠብቀው ይኖራሉ እሱ ያው ላይፍ መጀመሪያ ተናግር ያለው ኮሚትመንቱ ያው የእድሜ ልክ መሆኑን ማወቅ መቻል አለባቸው መጀመሪያም ሲገቡ ማለት ነው ከዚያ በኋላ ጸሎቶቹ የሚጠቅሙት እኮ ለዚህ ነው ሰው ስራ እየሰራ ጸሎት እየጸለየ ትምህርት እየተማረ ፍላጎቱ ካለው በዚያው ንጽህናን ጠብቆ ይኖራል ማለት ነው ንጽህናን ጠብቆ ይኖራል ቢወድቅም ደግሞ ይነሳል ያው በተለይ እንደምታውቁት አብዛኛውን ጊዜ ይሄ ዝሙቱ ምኑ ነው በተለይ ቤተክርስቲያን ሌሎችም ከባድ ቢሆንም ግን እንደዚህ ደግሞ የሚያሽሩትን ከመስራት አይደርስም ማለት ነው ከነሳ አባቱ ጋር ሁሉ ጊዜ የሚገናኝ ከሆነ የሚማር ከሆነ መቀራረቡን ፈሪሳው በነገራችን ላይ አይሳሳትም ታውቃላችሁ አይደል ፈሪሳው አይሳሳትም አንዳንድ ሰው ምን ይላል እኔ ከወንዱ ነው ከሴት ጋር ብተኛ እኔ እንደዚህ አይነት ስሜት የለኝም ብሎ ራሱን እንትን የሚያደርግ ሰው ካለ ይወድቃል ይባላል አይደል ሰይጣን እንደዚህ አይነት ሰው ነው መማሪያ የሚያደርገው ስለዚህ ራሳቸውን በጣም አብስቴን ያደርጉ የሚሄዱባቸው ጊዜ አሉ አንዳንድ ጊዜ ማለት ነው አንዳንዴ ያው እሱንም ደግሞ ያው እሱም ዲስከሽን ያስፈልገዋል በርግጥ ግን ለማንኛውም ያው ፍላጎቱ ሲኖራቸው ራሳቸውንም ወደ መጠበቁ ይመጣሉ ዶክተር በላይ ያነሳቸው ጥሩ ሐሳቦች አሉ እንግዲህ ፕራክቲሱ በተለይ አናጉንስጢስ ምን የሚለው ቅድም ያሳየውት ነው እውነት ነው በቤተክርስቲያናችን አለ እንግዲህ ቡክሌቱንም አይታችሁት አይደለ አናጉንስጢስ እንዴት እንደሚሾው ምን እንደሚል አለ ቅድም ያሳየውት ላይ ማለት ነው ግን ምንድነው እኛ ተግባራዊ ማድረጉ ላይ ነው ትልቁ ችግራችን እንጂ አሉ መተግበርም ያለባቸው ናቸው አሁን በእንተ ሲመታ አናጉንስጢስ የሚል ይታያል አይደለ አንድ ሰው አንባቢነት ሲሾም በሚመጣበት ጊዜ ቀሚስ ሳይለብስ በመንበር ፊት ይቆም ይላል ንፍቅ ዲያቆን ሲሆንስ ቀሚስ ይልበስ ይላል ማለት ነው ራሱንም ገልጦ አንገቱን ዘበል ያድርግ እጆቹን በደረቱ ላይ እንደ መስቀል ያድርግ እሱ የታወቀ ነው ተሿሚውን ያመጡት ሊቀ ዲያቆንና ሁለት አናጉንስጢሶች ንፍቅ ዲያቆኑን ሲሆን ሁለት ንፍቅ ዲያቆና ብሎ ነበር ከዚህ ደግሞ ሁለት አናጉንስጢሶች ይላል ማለት ነውና በጣም ስርዓቱ ቤተክርስቲያናችን አለ ግን ይሄንን ተግባራዊ ማድረግ በጣም ተገቢነት አለው ማለት ነው እሱ ነው ትልቁ ነገር እሺ ሌላ ንጽህናቸው እንዴት ተጠብቀው ይኖራሉ ለውይይት የሚረዳ ያዘጋጁት እውነት ነው ለውይይት በተለይ ወደ ሊቀ ጳጳሳቱ ሊሄድ የሚችል የተባለው ወደ ሊቀ ጳጳሳቱ እንዲህ ልንዋይት የሚለው በተለይ እንዳልኳችሁ ማኑዋሉን እንደ ስቴክሆልደርነታቸው ማኑዋሉን መጠቀም ላይ ትልቅ ትኩረት ማድረግ አለብን መወያየት ያለብን ነው በተለይ በስሞል ግሩፕ እየተሆነ ልንዋይበት የሚያስፈልግ ነው አሁን እኔ አንድ 3 ሊቀ ጳጳሳት ላይ ጋራ ለመወያየት ሞክሬያለሁ ግን እኔ አሁን ብዙ ሊቀ ጳጳሳትን ሪች አውት ማድረግ ላልችል ይችላልው ግን አሁን ለምሳሌ ስቴክሆልደሮች የሆነ ነገር አዘጋጅተን የተወሰኑ አባቶችን የማነጋገር አንዳንድ ነገሮችን በደንብ እንዲያዩ ማድረግ እነሱም አባቶችም ያው የማያውቁት ነገር አለ ማለት አይቻልም ያው ማኑዋሉን ስላላቸው ማለት ነው
ግን ለተግባራዊነቱ ለምዕመናን እንዲህ አይነቱን ነገር ብዙ ውይይት ይጠይቃል ማለት ነው። እሱ ግን እኔ ግን ያው ብዙ ነገር የወሰድኩት ወደ ጋይድላይን በተለይ አሜሪካ ላለ ነው ጋይድላይኑ መዘጋጀት አለበት ወደሚለው ነው። የቅዱስ ሲኖዶስ ድረስ የሚሄድ ነገር አይደለም አንዳንዱ ማለት ነው። እንደነገርኳችሁ በዚሁ መተግበር አሁን ለአሜሪካ ጋይድላይን መዘጋጀት ይችላል ነው። የግዴታ ለምሳሌ ንፍቅ ዲያቆናት አሁን እዚህ ሀገር መሾም አለባቸው። ኢትዮጵያ ግን ላያስፈልግ ይችላል። የኢትዮጵያ ልጆች አንደኛ እዚህ ሀገር ግን ህፃናቱ ወደ ሹመት እየመጡ ስለሆነ እነሱም መግፋትም አያስፈልግም። ሹመታቸውም ጥሩ ነው። ግን ደግሞ ቀጥታ ዲያቆን ሆነው ከሚሾሙ ንፍቅ ዲያቆን ያው እንትሩም ስላለ ህጉም ስላለ ንፍቅ ዲያቆን ሆነው ቢሾሙ ሲበስሉ ደግሞ ወደ ዲቁና ይመጣሉ። ከልጅነታቸው ጀምረው ደግሞ በመጠን እያገለገሉ ይኖራሉ ማለት ነው። በመጠን አሁን ልጆች ለምሳሌ አንድ ዲያቆን እኔ በማገለግልበት አጥቢያ ምን ብሏል? why always the second place ብሏል። እና ሁሉ ጊዜ ምንድነው ንፍቅ የምታረጉኝ ነውና second place ሁሉ ጊዜ ለምንድነው አለ። እና ግን እንግዲህ ንፍቅ ዲያቆን ንፍቅ ቄስ ማለት second place ማለት አይደለም። በእውነት ከሰከንድ ጋር ምንም ያገናኝ ነገር የለውም። እንደ ደረጃ ከተወሰደ አገልግሎት መሆኑ ይቀራል ማለት ነውና ያን ሲረዱ ወደ ክህነቱ መምጣት አለባቸው ወደ ዲቁናው ማለት ነው። ዲቁናን እንደው አንዳንዱ ሰው እኮ ሲናገርም ዲቁና እኮ ከመህዝብ ነው ሁሉ ሚል አለ እኮ ይዳፈራልና ለዲቁና ምን ሰጠው ግምት በእኛ ቤተክርስቲያን ከሌሎቹ መማር ያለብን ቅድም ያልኩት አንዱ ይሄንን ነው። ዲቁና ትልቅ ሹመት ነው። በጣም የሚገርማችሁ በግብፃውያን አሁን በጣም ዲቁና መሾም በጣም ከባድ ነገር ነው። አግብቶ ያልኳችሁ እኮ በልጅነቱ ጀምሮ ሲያገለግል ኑሮ አግብቶ ዲያቆን ይሆናል። እኛ ጋር ያ የቄስ ኢኩቫለንት ነው አይደለ? ግን አገልግሎቱ ዞሮ የዲያቆን ነው። አገልግሎቱ አልተለየም። ግን የነሱ ግን ለዲቁና የሚመጣበት ሂደት ግን እኛ ለቅስና የምንመጣበት ነው ማለት ነውና ቅድም ተብሏል። ብዙ ነገር ተጠቅሷል። አንዳንድ ጊዜ በዲቁናቸው ምንም ሳያገለግሉ ቅስና የሚሾሙ ሰዎች አሉ ማለት ነው። በቤተክርስቲያን አገልግሎት ላይ ከሰላም እርግጠኛ ነኝ ሌላ ጉባኤ ስለነበራቸው ወጥተው ከሆነ እንጂ የሚገርመው በዲቁና ጊዜ ቀርተው ማያውቁ ቤተክርስቲያን ቀርተው ማያውቁ ሰዎች አሉ። ብዙ ጊዜ አሁን በዲቁና ሳይቀሩ ሁሉ ጊዜ ቤተክርስቲያን እያገለገሉ ያሉ ሰዎች ናቸው ወደ ቅስና መምጣት ያለባቸው እንጂ በዲቁናው ጊዜ በደንብ የማያገለግል ሰው ደግሞ ቅስና ደግሞ ይጨምራል ማለት ነው። ተጨማሪ ኃላፊነት እና ብዙ ነገሮች አሉ ማለት ነው። በዲቁናው በደንብ የሚያገለግልበት ለተጨማሪ ኃላፊነት እኮ ነው። አሁን በቅስናው ዕውቀቱም እየዳበረ ሲሄድ በዛ ላይ ደግሞ አባቶችም ሲያቀርቡት መሆን መቻል አለበት። ግን የኛ ትንሽ ያው እንትኑ ትንሽ ይለያል ማለት ነው። ምዕመናንም ደግሞ እከሌ ሾምልን ሊሉት ይገባል ማለት ነው። እከሌ ሾምልን ብለው ሊያመጡት ይገባልና ዋናው እንግዲህ ውይይት በጣም ውይይት ያስፈልጋል የሚል ነው። እግዚአብሔር ይስጥልኝ። but I didn't forget Murata Christos Samra's question. What's the qualification of the deacon's wife? What's the qualification of the priest's wife? የሚል አለ አይደለ? already ተጠቅሰዋልኝ። What's the qualification of the priest's wife? What's the qualification of the deacon's wife? አሁን እዚህ ላይ በጣም ማሰብ ያለብን ንስሐ የሚባል ነገር አለ አይደለ? ሁላችሁም ታውቃላችሁ አይደለ? repentance will give you the offerings of like it will provide you the blessings of like a virgin. የድንግልናውን ዋጋ ያሰጣል ማለት ነው እንጂ it will not bring you back your virginity ማለት ነውና በዲያቆናትና የቀሳውስት ሚስቶች ንጽህናቸውን የጠበቁ መሆን አለባቸው አይደለ? That's one of the qualification. They should have like their celibacy ምንድነው ንጽህና chastity የሚባል ቃል አለ። ንጽህና ያስፈልጋቸዋል. So they have to be chastity, celibacy before their marriage, then and they should be like a role model መሆን ይጠበቅባቸዋል። ለሌላው አርአያ መሆን አለባቸው በሁሉም ነገር ማለት ነው። ማይጣሉ ማይጨቃጨቁ ምን የምንላቸው ሁሉ ማለት ነው እነሱ ያስፈልጋሉ። So since she's a clergy wife, she should be she should have like a lot of responsibilities. One of them is just to be a role model for
the other Christians ማለት ነው እና በአባቶቻችን በተለይ the priest's wife has some responsibilities. So to do that, they mention if there is like any season where a wicked kings reign in the country, ኃጢአተኛ ወይም ደግሞ ሰውን የማይፈሩ ነገስታት ቢነግሱ, when there's like any dispersion, በጣም ቤተክርስቲያን ብትገፋ ዘመነ አጻባ ቢሆን, the priest's wife can hide also the tablets, something like that. እስከዛ ድረስ ልትደርስ ትችላለች ብለው ያስተምራሉ. So it needs to be like a role model. በጣም ትልቅ ነገር ነው, role model መሆን ያስፈልጋል. I think ይሄ ነው በጣም ብዙ ጊዜ እንዳንወስድ እፈራለሁ. ያስተልን ፕሮፌሰር ምናልባት በአንድ ደቂቃ የተማሩበትን ትምህርት ቤት ጠየቁን ስላለ አዎ ትምህርት ሲጀምር መጀመሪያ እንደተናገርኩትኝ የቅስና ስቀበል አንደኛው ያሰብኩት ሐሳብ ምንድን ነበር? አሁን ቄስ ከሆንኩኝ መማር አለብኝ። አሁን ለምሳሌ ክርስቲያን ካውንስሊንግ ኮርሶች መውሰድ መቻል አለብኝ፣ ሃይማኖት ትምህርትን ማጠናከር አለብኝ ብዬ ሳስብ በወቅቱ ሲማሩ ከነበሩት በኋላም ላይ የተመረቁት አባታችንም ታውቃላችሁ ብፁዕ አባታችን አቡነ ኦስጣቴዎስ የተማሩበት ትምህርት ቤት ነበርና እሳቸው ከተማሩበት ትምህርት ቤት ነው ኒውበርግ ቴዎሎጂካል ሴሚናሪ የተማርኩት ማለት ነው። ኒውበርግ ቴዎሎጂካል ሴሚናሪ ሁለት ትምህርት ቤት ነው። አንደኛው ትምህርት ግን አልጨረስኩም ገና። አንደኛው ኖርዝ ሴንትራል የሚባል የቴዎሎጂካል ሴሚናሪ አለ። እዚያ ጋር ነው አንድ ኮርስ ስማር የነበረው ክርስቲያን ኤዱኬሽን የሚባል ክርስቲያን ኤዱኬሽን በተለይ ከሴሚናሪ ትምህርት ቤቶችን ከማጠናከር አንፃር ጋር አብሮ ያለ ትምህርት ማለት ነው። ኖርዝ ሴንትራል ይባላል። የተመረኩበት ትምህርት ቤት ግን ኒውበርግ ቴዎሎጂካል ሴሚናሪ የሚባል ነው። ኒውበርግ ቴዎሎጂካል ሴሚናሪ እነሱ ኒውበርግ ቴዎሎጂካል ሴሚናሪ ከኢትዮጵያ ያላችሁን ዶክመንትም ምን ተቀብለው ባላችሁ እንትን እንድትማሩ ያደርጋሉ። የኖርዝ ሴንትራል የሚባሉት ደግሞ ኢንትራንስ ኤግዛም ፈትነው እንድትገቡ ያደርጋሉና ሁለቱም ትምህርት ቤቶች ጥሩ ትምህርት ቤቶች ናቸው። ከተቻለ ደግሞ ያው አንዳንዶቹ በጣም ያው ፉል ታይም እዛው ሄደን እንድንማርባቸው የሚጠይቁ ትምህርት ቤቶች አሉ። ለምሳሌ የራሻ ኦርቶዶክስ ሴሚናሪዎች እንደ ቭላዲሚር የሚባል አለ። እንደነዚህ አይነት ትምህርት ቤቶች ደግሞ በጣም ጊዜ ያለው ሰው ያው ጊዜ መቼም ሁሉም ሰው እንትን ይላል፣ ግን እንደነዚህ አይነት ትምህርት ቤቶች ደግሞ ሄዶ መማር የበለጠ ብዙ ጥቅም አለው ማለት ነው። ግን ያው አሁን ቤለር ምናምን የሚባሉ እንትኖች አሉ። አሁን ሰመር ላይ ከኔ ጋር ትምህርት አግኝተው የትምህርት ዕድል አግኝተው ሲማሩ የነበሩ አሉ። ጀርመን አሁን በየአመቱ የግዕዝ ማኑስክሪፕትስ ስልጠና ይሰጣሉና እዚያ ላይ ሲሰለጥኑ የነበሩ የቤለር ዩኒቨርሲቲ አስተማሪዎች 3 ሰዎች ከዚህ ከአሜሪካ ተቀብለው ነበር ሰመር ላይ በ7ኛ ዙርና እኔና 2 ከዩኒቨርሲቲዎች ሄዱ ነበሩና እነዛ ዩኒቨርሲቲዎች ስጠይቃቸው አንዳንዶቹ ኒው ቴስታመንት በኒው ቴስታመንት ፒኤችዲ የሚሰጡ አሉ፣ በባይብል ስተዲ ፒኤችዲ የሚሰጡ አሉና ዩኒቨርሲቲዎች አሉ እንደ ቤለር ዩኒቨርሲቲ አይነቶች ማለት ነው። በጣም የታወቁ ዩኒቨርሲቲዎች አሉ እንደ ቭላዲሚር የመሰሉ ሌሎችም የቤተ ክርስቲያናት በብዛት ፒኤችዲ ሌቭል ብዙ አንዳንዶቹ የላቸውም፣ አንዳንዶቹ አላቸው። ያው ትምህርት ቤቶቹን ያው በደንብ ለሚፈልግ እኔ ብቻ ሳልሆን ሌሎችም የሚማሩ ወንድሞች ስላሉ እንጠቁማለን ማለት ነው። የኦርቶዶክስ ትምህርት ቤት ነው አይደለም ወይስ? አቤት የኦርቶዶክስ ትምህርት ቤት ነው ትምህርት ቤቱ? የኦርቶዶክስ ትምህርት ቤቶች አይደሉም፣ ነን ዲኖሚኔሽናል ይባላሉ። ነን ዲኖሚኔሽናል ማለት ሁሉም ሰው የሚማርባቸው። አሁን እኛ ኤስድሮስ ሴሚናሪ ለምሳሌ ስናቋቁመው እስካሁን ዲኖሚኔሽናል ነው። ዲኖሚኔሽናል ማለት ኦርቶዶክስ የሆነ ብቻ ሰው የሚማር ማለት ነው። ግን ለምሳሌ ትምህርት ቤቱን ወደ ይሄ ሬጂስተር በእናስደርገው ምናምን እንዲህ ወደዛ ነን ዲኖሚኔሽናል የሆነና የፈለገ ሰው ትምህርት ቤት ነው በቃ የፈለገ ሰው ገብቶ ይማራል ይባላል ማለት ነው። የዲኖሚኔሽናል አሁን ብፁዕነታቸው ሰምታችሁ ከነበር ዲኖሚኔሽናል
ድጋፍ ምናምን ይጠይቋቸውና ያው የሚፈልጉት ድጋፍ ቤተክርስቲያን ካላገኙ ወደ ለመቀበል ያስቸግር ይሆናል ማለት ነውና በትምህርት እነዚህ ትምህርት ቤቶች ከፍያቸው ሙድ ስለሆነ ዲኖሚኔሽናሎቹ በብዛት የሚፈልጉት የላካቸው አሁን በተለይ አንዳንዶቹ ትምህርት ቤቶች የላካቸው ፓሪሽ ስፖንሰር እንዲያደርጋቸው ነው ስፖንሰር አድርጓቸው እንዲያስተምራቸው ማለት ነውና እንደዛ ደግሞ ያው እንግዲህ ወደፊት እሱንም አንዱ ውይይት የሚጠይቅ ነገር ነው ማለት ነው ሰዎች እየተመረጡ እንዲማሩ ማድረግ አሁን የካቶሊክ ቤተክርስቲያን በተለይ በጣም የሚያደርጉት እሱን ነው አሁን እኛ ኤስድሮስን ስንጀምር ታስታውሱ ከሆነ አንዳንዶቹን የግዴታ አቡነ ጎርጎርዮስ የሚያስተምሩ ከሆነ አቡነ ጎርጎርዮስ ሊከፍልላቸው ይገባል የሚል ሐሳብ ያቆናም ታስተሳለስ ነው ያይ ነበር እሱ እንግዲህ የዛ ኮንሰፕት ነው ማለት ነው ገርስተልን አባታችን ቀሲስ ዶክተር ኃይለ ኢየሱስ አንደኛም በመስራቱ ሁለተኛም ለኛም ደግሞ መስማካልና መስየራም እናመሰግናለን ተመስገን በዚህ ለኦዲየንሱ በዚህ መልኩ መቅረቡ ለውይይት መነሻ ነው እንደ አይስ ብሬከር ልንወስደው እንችላለንና ጋይስተልን በዚህ አይ ቲንክ ቻቱ ላይ ብዙ ያያሉ ያስባሉ ብዙ አናት አባቶችም ዲያቆናትም ሌሎችም ወንድሞችም እህቶችም እየጻፉ ነው ጋይስተልን በጣም ትልቅ ነገር ነው ትልቅ መነቃቃት ነው ለተባለውም ጋይድላይን ሆኖ ተጉ ዲያቆን ተጉ ያስቀመጠው ነጥብ አለን የመጋራው ስለሆነ ነው ማነሳው ማሰሪያ ቢኖረው እንደ ጋይድላይን የተባለውን ኢኒሺዬሽን ወስዶ ከማዘጋጀት እንደ መጽሐፍ ጥሩ ኮምፓሪዥንና መነቃቃት ዲስከሽን ይፈጥራል ያስባለሁ እሱም እንዳለው የተለያዩ ተከታታይ ሴሚናሮች ውይይቶች ያስፈልጋሉ ቅድም በአንድ ሀገር ስብከት ብለዋል በሲኖዶስም ደረጃ እንደዚህ ወጥነት እንዲኖረው እንደው አሁን ሞር መሆን ላይ ስላተኮረ እንጂ ከሆኑ በኋላ ራሱ ብዙ አንድ ዲያቆን ከሆነ በኋላ የመሆን ቴንደንሲ ያለው ለምን አንዱ ሰው ይሄኛውን አድርግ ሊለው ይችላል አንደኛው ሊለው ይችላል ወጥነት ስታንዳርዳይዜሽን መኖሩ በጣም ጥሩ ነው ጋይስተልን አንድ እጅ ያለው በጣም ጊዜያችን ስለሄደ እሱ ብቻ ልቀበልና አርቢ የሚል በጸሎት እንዘጋለን እሺ እግዚአብሔር ይስጥልኝ ካህናት አባቶቼ ብሩካችሁ ይድረሰኝ በኩረ ፍስሐን እንኳን ደስ ያለዎት እንኳን እግዚአብሔር አምላክ ለዚህ ያበቃዎት ማለት ፈልጋለሁ ሰዓትም ስለሄደ ወደ ቀጥታ ወደ ጥያቄ ልሂድ የኔ ጥያቄ ምንድነው አሁን እንግዲህ አባቶቼ ወንድሞቼ ሲያነሱት የነበሩት ጥያቄዎች ደግሞ ፕሪቬንት የሚደረግበት ነገር መኖር አለበት ወደሚል መደምደሚያ ላይ ስላደረሰኝ ነውና በየቦታው የምናያቸው ልምዶች አሉ አሁን ቤተክርስቲያን የምታስቀምጠው ነገር ቢኖርም እየተደረጉ ያሉ የምናያቸው ነገሮች አሉና አሁን ከዛሬው መርሃ ግብር የተረዳሁት ወደነዛ ነገሮች መመለስ አለብን እንደዚህ እየሸራረፍን ያመጣናቸውን ነገሮች በትክክል ቤተክርስቲያናችን ባስቀመጠችው መልኩ መተግበር አለባቸው የሚል አንድ ነው እንደገና ደግሞ በየቦታው ኔሽን ዋይድ ወርልድ ዋይድም ማለት ይችላል እንደው ሀገራችን ላይ አንድ ሰው ኦርዴን ከመደረጉ በፊት መደረግ ያለባቸው ነገሮች ሊደረጉ ይችላሉ በዌስተርን ወርልድ ግን እንዲህ አይነት ምንላቸው ነገሮች በሙሉ ተሟልተው ላይገኙ ይችላሉ ስለዚህ አሁን ይሄንን ወጥ ለማድረግ ከመሆናቸው በፊት የሆነ ነገር መሰራት አለበት ብያስባለሁ ከዛ በኋላ ደግሞ ዲያቆናት ከሆኑ በኋላ ደግሞ የኦርዴን የተደረጉበትን አክብረው እንዲይዙት እና እንዲወዱት አስረን ምን ይዝበት ነገር መኖር አለበት ብያስባለሁ ለዚህም ማስበው አይ ዶንት ኖ ካላወቅኩኝ እንግዲህ ዛሬ አውቃለሁ መልስ ሲመለስልኝ ማህበረ ካህናት የሚለው ከካህናቱ ውጪ ዲያቆናቱን የሚያሳተፍበት መንገድ ካለው አላውቅም ግን ከሌለ ምናልባት ይሄ ጥናት የዲያቆናት ህብረት መከፈት አለበት የሚል ውሳኔ ነው ያደረሰኝ እኔን ማለት ነው ለምንድነው ከሆኑ በኋላ በመንፈሳዊ ዝለት የሚመጡ ዝለቶችን ክፍተቶችን ለመድፈን ጥሩ ሜካኒዝም ይሆነናል ብያስባለሁና ሙሴ ይኖረዋል ያ የሚከፈተው ግሩፕ የራሱ የሆነ መሪ ይኖረዋል ዲያቆናት ብቻ የሚገኙበት
እንዲሁም አባቶች ለጋይድ ለማድረግ እና ጥሩ ጥሩ ቶፒኮች እየተነሱ በማንኛውም ዙሪያ ከስርዓተ ቤተክርስቲያን አንስቶ በሪል ወርልድ እነዚህ ልጆች የሚያጋጥማቸውን ነገር ኦፕንሊ ዲስከስ የሚያደርጉበት ነገር መኖር አለበት ብዬ አስባለሁና ያ ሲሆን ያላወቁትንም ኦን ዘ ዌይ ያላወቁትንም ነገር ለማሳወቂያ ጥሩ እድል ይፈጥራል ብዬ አስባለሁና ያ ህብረቱ ካላቸው ያንን እንትን ሞመንት ይናፍቁታል ያንን አገልግሎት ይናፍቁታል ዲያቆን ገሌ የንትን ቤተክርስቲያን አገልጋይና የሁሉም ቤተክርስቲያን እንትኖች ስለሚሰባሰቡ ሌላ ህብረት ራሱ አይፈልጉም ያንን ህብረት ይናፍቁታል እና ደግሞ ሌላ ሁለተኛ ሰጀስት ማድረገው ነገር ካህናት አባቶች ዲያቆናቱን ቤተ መቅደስ ለአገልግሎት ከመገናኘት ውጪ ጓደኞቻችሁ ብታረጓቸው የሚል ሐሳብ አለኝ በርግጥ ያለው የኑሮ የዘይቤያችን እንትን ላይል ይችላል ላያመቻቸው ይችላል ግን ሪሊ በተለይ ደግሞ እዚህ ሀገር ዲያቆናት የሆኑ ልጆችን እዚህ ሀገር ተወልደው ያደጉ ልጆችን እየወሰዱ ሻይ የማጠጣት ነገር የእናንተን የህይወት ተሞክሮ የማጋራት እንዲህ አይነት ልምዱ ካለ ልጆቹ በጣም እንደ ትልቅ ነገር ነው የሚወስዱት ምን ያክል እንዳከበራችኋቸው ቦታ እንደምትሰጧቸው እና ደግሞ የእናንተን የህይወት ተሞክሮ ስትነግሯቸው ኢናዘር ወርድስ ካንተ የሚጠበቀው ይሄ ነው እያላችኋቸው እንደሆነ ያስባሉ ብያስባለሁና እንደዚህ አይነት ነገሮች ቢፈጠሩ የሚታዩትን ትልልቅ ክፍተቶች ለማጥበብ ይረዳናል ብዬ ስላሰብኩ ነው እግዚአብሔር ይስጥልኝ እህታችን ስምሽን ብናውቅ ደስ ይለን ነበር ሮዛ ናት አይደል አዎ ሮዛ ነኝ ሮዛ እሺ እህታችን ሮዛ በጣም ጥሩ ነጥብ ነው የተነሳው አይ ቲንክ ኢኒሺዬሽንም አለው በነገራችን ላይ ንስ ማዕከል በአቡነ ጎርጎርዮስም ከመማራቸው በፊት በጣም ትልቅ ነጥብ ነው ያነሳችው አባታችን አድሬስ ያርጉትና እግዚአብሔር ይስጥልን ጊዜያችሁን በጣም ብንወስድም በጣም ግን ብዙ ትምህርት ነው በነገራችን ላይ ዲያቆን ተገኔም እንዳነሱት እንደዚህ የዲዘርቴሽን እንትኖች ወደ መጽሐፍ መቀየር ምናምን አለባቸው ግን አንዳንዱ ጊዜ ትልቁ ችግር ምንድነው በደንብ ብዙ ዲስከሽን መደረግ መቻል አለባቸው ብዙ ነገሮች ዲስከሽን አከራካሪ መሆን የለባቸውም እነዚህ አሁን በተለይ እኔ በዛት ማስበው ወደ እንግሊዘኛ ማለት ልጆቹ ላይ ትኩረት የሚያደርግ ስለሆነ ወደ እንግሊዘኛው ነው መሄድ ያለብን ግን እነዛም ሐሳቦች ቢሆኑ መጀመሪያ ግን ልክ እንደዚህ በብዙ መታሸት አለባቸው ሐሳቦቹ ከመውጣታቸው በፊት ማለት ነው እንጂ ትክክል ነው ለልጆቹ ጋይድላይን ዝም ብሎ ማውራ ብቻ ሳይሆን መጨረሻ ላይ ተግባራዊ ማድረግ ስለሚያስፈልግ ጋይድላይን ማዘጋጀት ምን ማለት ከኛ መምጣት መቻል አለበት ያንን ይዞ ስቴክሆልደሮችም አሉ ስቴክሆልደሮችም በማስተማር ያሉ እነሱ ወደዛ መሄድ መቻል አለባቸው ሮዛ ያለችው ዲያቆን ሲራክ እዚህ ሀገር ተወልደው ያደጉ ልጆች ጋር እውነት ነው በጣም እኔ አሁን የበዓላት ቀን እነሱ ናቸው የሚደውሉኝ እኔም እነሱ ጋር ነው የምደውለው በብዛት ሌሎቹ ጋር ብዙ ካህናቱ ጋር ብዙ እንትን አይደለም እኔ አሁን ብዙ ጊዜ ንስሐ ትልልቅ ሰው ጋር ንስሐ አባት ከመሆን ልጆች ጋር ንስሐ አባት መሆን ይሻላል በሚል ብዙ ጊዜ ትኩረት ማድረግ ወደ ልጆች ንስሐ አባት በመሆን ነው ማለት ብዙዎቻችን አንድ አይነት ብቻ ፎከስ ካደረግን የሆነ ኤጅ ላይ ብቻ ግሩፕ ካደረግን መጥፎ ስለሚሆን ግማሾቻችን ወጣቶቹ ልጆች ጋር መቀራረብ እኔ አሁን እጠይቃቸዋለሁ አንዳንዴ ሳስተምራቸው ቬዲክ ማትማቲክስ ምንድነው እስኪ 9 ጊዜ 9 ስንት ነው ምናምን እንዴት ነው የምታሰሩት እንዲህ ነው ምናምን የሚል አንዳንድ ነገሮችን ለእንትን ማለት ሞክራለሁ ትርቴት ያላቸውን ነገር ትርቴት ያላቸውን ዕውቀት ለማግኘት ምናምን መሄድበት እንትን አለና ብዙ ካህናት ይኖራሉ ግን ቅድ መጀመሪያም ላይ አንዱ ፕሮብለም ያልኩት እንደምታውቁት ልጆችን ትሬን ለማድረግ ነው ብዙ ጊዜ ያው ፍሬንድሊ የሆኑ ልጆች የማይፈሯቸው ካህናት ያው መኖር መቻል አለባቸው በደንብ ከልጆች ጋር ሪሌት ያደርጉ የሚችሉ እኔም ትምህርት የተመራ ያለው ምናምን ልጆች አሁን እኛ ጋር አሁን ሜካኒካል ኢንጂነሪንግ የሚማር ልጅ አለ አንድ ዲያቆን እና ፍሉድ ሜካኒክስ ወስደሃል ምናምን ወይስ እንዴት ነው አውቶካድ ወሰድክ ምናምን እለዋለሁ አንዳንዴ እና በጣም ነው ደስ የሚለው እንደውም ሁሉ ጊዜ እኔን ሲያወሩኝ ሌሎችም ካህናት በጣም ብዙ ነገር ያውቃሉ እኔ ስለምነግራችሁ ብቻ ነው እንጂ እላቸዋለሁ እና አንዳንዴ ካህናት
ካልነገሯቸው ቀርበው የመጠየቁ ነገርም ስለማይኖር ነው እንጂ ብዙ ካህናት አሉ እውነት ለመናገር አሜሪካ ሁሉም ሰው ራሱን ለማሳደግ ስለሚጠር ብዙ ካህናት አሉ በቂ ነው ልጆች መቼም ለልጆች በሚገባቸው ቋንቋ ልክ እኛም እናስተምራቸዋለን ማለት አይደለም ግን የኛን የቋንቋ ክፍተት ዶክመንት እንዲያነቡ ሸር በማድረግ ምን በማድረግ ካህናቱም አንዱ ሊሰማሩበት የሚችሉት እንትን ነው ግዴታ ነው ጥሩ ሰጀሽኖች ናቸው እየሰጠሽው ሮዛ ምናልባት ማህበረ ካህናት ያው እንደምታውቁ ካህን የሚለው ለዲያቆናትም ለቀሳውስትም ስለሆነ እነ ዲያቆን ናሆም እዚህ ስላላችሁ ማህበረ ካህናት ያው ሁሉንም ነው የሚያቅፈው ዲያቆናትንም ቀሳውስትንም ነው የሚያቅፈውና ግን እዛ ውስጥ እንደ ማህበረ ካህናት እዛ ውስጥ በተለይ ቲኔጅ ዲያቆናትን ማዕከል ያደረገ ስራ መስራት ያው በማርካናት የሚታሰብ ነው ያንን ተግባራዊ ማድረግ በጣም ያስፈልጋል ግን ለብቻቸው የሚለው ለብቻቸው ሳይሆን እንደ አገልግሎት ማህበር እነሱም ደግሞ መጠንከር መቻል አለባቸው ግን ለብቻ የሚለው ያው ማህበር ይበዛና አንድ አይነት ስራ ያለው ብዙ ማህበር ይሆናል እሱ አንቺም ትረጁ ይመስለኛል ግን ኦልሬዲ ክለርጂመን አሶሲዬሽን የዲያቆናትንም ይጨምራል በጣም ጥሩ ሀሳቦች ናቸው ልምዶች ቀርተው ተግባራዊ መሆን አለባቸው እኛም ምንለው እሱ ነው በተለይ ይሄን የመሰለ ቤተክርስቲያኒቱ የቆሞሳል የአናጉንስቲስ የምናምን መሾሚያ መጽሐፍ ካዘጋጀች በኋላ ያንን ተግባራዊ ማድረግ ይገባልና አባቶቻችንም ጋር በደንብ መወያየት ያስፈልጋል አባቶቻችን የሚያዩበት መንገድም ስለሚኖር እሱንም መረዳት የተረዱትንም ለኛ ደግሞ ማስረዳትም ስለሚጠበቅባቸው አባቶቻችን አንዳንዴ አሁን እኛ በሮንግሊም ተረድተነው ሊሆን ይችላል እነሱ ከኛ ከፍ ባለ ሃይራርኪ ውስጥ ስላሉ ማለት ነውና እሱን ለመረዳት ያው ውይይት ያስፈልጋልና ሁላችንም እንደ ስቴክሆልደር ውይይቶች ማዘጋጀት ይጠበቅብናል በተለይ አሁን ዛሬ እነ መስቲ ይህንን በትምህርት ክፍል አዘጋጁ አንድ ነገር ነው አይደለ ነገ ጧት ደግሞ አለፍ ብለን እንደ ማህበረ ካህናት ደግሞ ከጳጳሳቱ ጋር መወያየት ሊጠበቅብን ይችላል እንደ ማህበረ ቅዱሳን የሆነ ነገር ደግሞ ሊያዘጋጅ ይገባል ዲያቆናትን ሲሾም አስተምሮ ሲያቀርብ በየአቡነ ጎርጎርዮስ ማዕከላት እሱን እንትን ማለት አለበት እግዚአብሔር ይስጥልን እንደ በእውነት ሁላችሁንም የገባችሁትን በጣም ነው የማመሰግነው በጣም ብዙዎቻችሁ በውስጥም መልእክት አስተላልፋችኋል እግዚአብሔር ያክብርልኝ በጣም ወደፊት ለምንሰራውን ታሳቢ በማድረግ እንጂ እኔ እንደው ሐሳቡ እንዲጀመር ካልሆነ በስተቀር የሚጠቅም ብዙ ሐሳብ ለእናንተ አቅርቤያለሁ ብዬ አላስብም እግዚአብሔር ይስጥልን ቃላት ያስተማርልን አባታችን በደንብ ተዳሰዋል ከወላጆች ማኳያ አንድ ጥያቄ ተጠይቋል ግን ያው ኦሬዲ ስላነሱት ተናድነውም በሴሚናሪዎችም በተለያዩ ሚቲንጎችም አዲስ መደረግ አለበት በሚለው ስላነሱት ወላጆቹ ቅድም ስቴክሆልደርስ ብሎ ከተቀሷቸው ውስጥ አንድ ወላጆችም ይሆናል ያስባሉና ወላጆችም የራሳቸው ሚና መጫወት አለባቸው የሚል ነው ምናልባት ከመዝጋታችን በጸሎት ከማጠናቀቃችን በፊት ሁለት ሰዎችን ልጋብዝ ወዳለው አንደኛው ዲያቆን ሄኖክ ነው ከአሜሪካ ማዕከል ትምህርት ክፍል ዋና ኃላፊ እንዲሁም ከሱ በመቀጠል ደግሞ የንዑስ ማዕከላችን እዚሁ ይሄንን በማስተባበር ያዘጋጀችታችን መስታወትን ሁለቱን ጋብዝና በጸሎት በአባቶች እንዘጋለን ዲያቆን ሄኖክ እሺ ይሰማል አዎ ይሰማል ዲያቆን ሄኖክ ቡራኬ ድረሰና አባታችን እግዚአብሔር ይፍታህ እግዚአብሔር ይባርክ እቺን ቀን ያደረሰን አምላክ የተመሰገነ ይሁን በእውነቱ የትልቅ ሐሳብ ከመጠንሰሱ ጀምሮ በጣም እየጓጓው ነበር በእውነቱ እቺ ቀን እስክደርስና እኔ ለዝግጅቱ ኮንቴንቱ ብቻ ሳይሆን ከዚህ በፊትም በዚህ ማዕረግ ደረጃ የደረሱ አባቶች ብዙ ወንድሞች አሉና ይህን የመሳሰሉ ትልቅ ለቤተክርስቲያን የሚጠቅሙ ጉዳዮችን አናሊሲስ የተሰሩባቸው እንደው አብረን መምከራችን ይሄ ፕላትፎርም ይሄ ዝግጅት መኖሩ ራሱ ትልቅ ለብዙ ነገሮች መነሻ ይሆናል ብዬ አስባለሁና እንደ ትምህርት ክፍል በእውነቱ አንድ ቃል ምገባው ነገር ምንድነው በዚህ አይነት መልክ ሌሎችም ከዚህ በፊት በእንደዚህ ደረጃ የደረሱ አባቶችን ኢንቫይት እያደረገን እንዲህ አይነት ጉዳዮችን ኦርጋናይዝ እያደረገን የበለጠ ከፍ ባለ ደረጃ የምንወያይበት መድረኮች እናዘጋጃለን የሚል ነው በእውነቱ ሁላችሁም ስለተገኛችሁ በግርሚያ በጣም አመሰግናለሁ እግዚአብሔር ያክብርልኝ እግዚአብሔር ይስጥልን ዲያቆን ሄኖክ በጣም ባጭር ጊዜ ትልቅ ነጥብ ነው ያነሳው ወንድማችን
ሌሎችም አባቶች እውነት ነው የሰሩ ከስም ባለፈ ስራውን ለኛም ለህብረተሰቡ መጥቀም አለበት አልቲሜት ፐርፐዙ ያ በመሆኑ ዲያቆን ሄኖክ ያለው በጣም ትልቅ ነጥብ ነው። እግዚአብሔር ይስጥልን ወንድማችን። ከዚህ በቀጠል እህታችንን መስታወትን ጋብዛለሁ። መስቲ ይፍቱኝ በክረፍሳ እግዚአብሔር ይፍታ እግዚአብሔር ይባርክ። እሺ እኔ እንኳን ያው ብዙ የምናገረው የለኝም። ያው ዲያቆን ሄኖክ ተናግሮታል። ምናልባት እንኳን ደስ ያለዎት እንኳን ሁላችንም ደስ አለን። ያው ለሁላችንም ነው ትምህርቱ። ብዙ ጥናት አጥንተው ብዙ ኤፈርት አድርገው ነው የደረሱትና ያ ዞሮ ያው ለቤተክርስቲያን ስለሆነ እንዲህ አይነት እውቀቶች ወደ ሌሎቹ ትራንስፈር እንዲደረግ በሚል ነው በንዑስ ማዕከላችንም እንደገና አሜሪካ ማዕከል የትምህርት ክፍልም አብረን በመተባበር እንዲህ አይነት ትሬንዶች በቃ የሆነ ቦታ መጀመር አለባቸው በሚል ነው። ምክንያቱም ከዚህ በፊትም ብዙ አባቶቻችን ዶክትሬት ማድረግ አግኝተው ግን ያው ጥናታቸውን ሳንሰማ አይቆጨን ስለነበር ለምን ከአንድ ሰው አንጀምርም በሚል ነው። አሁን ዲያቆን ሄኖክም እንዳለው ያው ወደፊት የሚመጡትንም ለማበረታታት ሪኮግኒሽንን ለመስጠት ያው የቤተክርስቲያን አባቶች ናቸው ሪኮግኒሽንን ለመስጠት ነው ይሄ የጀመርነው። እንግዲህ ወደፊት በማዕከልም ደረጃ ብዙ የሚታሰብ ስላለ ያው በደንብ እሱ ይሄድበታል። እንግዲህ በድጋሚ እንኳን ደስ ያለዎት ማለት እወዳለሁ ሁላችሁንም ከነ ሀና ጭምር። ያው ብዙ ጊዜ እንዲህ አይነት ትምህርቶች እንትን ሲሉ ቤተሰብ ድጋፍ ያው እዚህ ድረስ የሚያደርሰውና ያው እንግዲህ ባለቤቶች ወይዘሮ ሀናንም በዚሁ እንኳን ደስ ያለሽ ለማለት እወዳለሁ። እግዚአብሔር ይስጥልን መስቲ ትልቅ ነጥብ ነው። የእናቶች የቤተሰብ ድጋፍ ቅድም ገልጸውታልና እሱን ጠቅሳልናለች። ይህን ያስተባበረች እህታችን መስቲን እናመሰግናለን። እንደ ጓደኛም እንደ ወንድምም እንደ ደብረ አገልጋይም ደግሞ ላይ ከሰላም ቀሲስ ነቢያትን ልጋብዝና ለጸሎት እንዝጋ። እግዚአብሔር ይስጥልን ዲያቆን ናሆም ይፍቱኝ ባርኩን በክሮፍሳ እንዴት አላችሁ? እንኳን አደረሰ ለዚህ ቀን። መልካም ደስ የሚል ውይይት ነው። መልካም እጅግ ደስ የሚል ፕሬዘንቴሽን አቀረበው። እንግዲህ አባታችን በክሮፍሳ ከትንሽ ደረጃ ተነስቶ ሮል ሞዴል በመሆን እዚህ ላይ ደርሰዋል። እግዚአብሔር አምላክ የጥበብ ባለቤት የእውቀት ባለቤት አምላካችን እግዚአብሔር በመጀመሪያ ደረጃ የተመሰገነ ይሁን። እግዚአብሔር ሲፈቅድ ነው ሁሉ ነገር የሚሆነውና ዛሬ ቅዱስ ቤተክርስቲያናችን እንደዚህ አይነት ሰዎችን አባቶች ያስፈልጓታል። በተለይ በዚች ሀገር ባለንበት ሀገር እጅግ በጣም ውስብስብ በሆነ ሁኔታ ውስጥ ያለን ነውና ቤተክርስቲያናችን በሁለት በኩል የተሳለ አባቶች ያስፈልጓታል። እውነት ነው። እግዚአብሔር ይህንም ስላየ ነው እየሰጠን ያለው ጥሩ ስራ እየተሰራ ነው። እውነት ነው። ብዙ ጥያቄዎች ምዕመናንም ያነሱ አሉ የጉባኤው ታዳሚ። እውነት ነው። በዚህ ሀገር ዲያቆናቱም የሚፈልጉት ነገር አለ። እኛ ከሀገር ቤት የመጣን ብዙ እነሱ እንትን ያሉትን እንደነሱ ሳይሆን የኛ ብዙ ባክግራውንድ ስላለ ከሀገር ቤት ከትንሹ ተነስተን ስንመጣ ሀገር ቤት ሆኖ 11 አመት ሆኖ የወሰደ ዲያቆን እና እዚህ አመት 11 አመት የወሰደ ዲያቆን ከባድ ነው። ምንም አይመሳሰልም። ውዳሴ ማርያምን መልካ ማርያምን የተለያዩ ነገሮችን ሊማሩ ይችላሉ። ግን አባታችን እንዳቀረቡት በሀገር ቤት 11 እና 12 አመት ወስዶ የሚመጣ ዲያቆን ቀላል አይደለም። አስተሳሰቡ በጣም ይለያል። ቅድስት ቤተክርስቲያን የራሷ ትምህርት ቤት ስለሆነች ብዙ ነገር በመንፈሳዊ ህይወት ይዳስሳሉ። የዚህ ሀገሮች ደግሞ ሌክቸሪ ኑሮም ስለሆነ ከባድ ነው። ያው የሚታዩ ነገሮች አሉ። በደንብ ዳሰውታልና በእውነት እጅግ በጣም ደስ ነው። እኔ በጣም ኮርቻለሁ። ደስ የሚል ነው። ለሁላችንም መነሳሳትን የሚጨምር ነው። በእርግጥ እያንዳንዱ የተሰጠው ጸጋ አለው። ቅድስት ቤተክርስቲያን የምታስተምረው እያንዳንዱ ጸጋ አለው። ቅድም ሁሉን የጠቀሱት በዚች በዲዘርቴሽን ውስጥ የተጠቀሱት አባቶቻችን
በተለያየ ጸጋ ውስጥ ሲያልፉ ነው የምናያቸው። ሁሉም አንድ አይነት ጸጋ አይደለም እና በእውነት በጣም ደስ የሚለው ጥሩ ትምህርት ነውና እግዚአብሔር አምላክ ለአባታችን የተማሩትን ትምህርት አሁንም መልካም የሆነውን እግዚአብሔርን ደስ የሚያሰኘውን ስራ ሰርተን ሁላችንም ትምህርቱንም ተምረን ተቀብለን ምሳሌ አድርገን የምንጸድቅበት ያድርግልን። እሱ ነውና ልፋታችን። እግዚአብሔር ይስጥልን ዲያቆን። እግዚአብሔር ይስጥልን አባታችን። ላይ ተሰላም ቀሲስ ነቢያት ራሚን የተቀመጡት አገልጋይ ቀደምም ጓደኛም ስለሆኑ ነው። ቅድም እየፈለኳቸው ነበር ያጧቸው መስሎኝ ነበር። አሁን አይቻለው። ቀሲስ ይሸቱ ይቅርታ የመጨረሻ እያልኩኝ ነው። የመጨረሻ እርሶ ይናገር ቀሲስ ይሸቱ። ቀሲስ ይሰማል? ቀሲስ ይሸቱ ቀሲስ ይሸቱ ይሰማል? ማለት ሚውትድ ኖት ታሩ አይ ቲንክ ተሽካሪውን ይችላሉ። አይ ቲንክ ስለነበረ ሰዓት ሁሉ እግዚአብሔር አምላካችን ስም የተመሰገነ ይሁን። ይህንን ሰዓት ቀድሶ ስለሰጠን እንድንነጋገርበት መነሻም እንዲሆን ስላደረገልን እናመሰግነዋለን። ከዚህም በኋላ መነሻ ነውና የሚቀጥላል። ቅድም ዲያቆን ሄኖክም ተናግሯል። በንስ ማዕከልም እዚህ ያሉ አባቶችም የሰሩ አሉና በሌላም እንደዚሁ ጥሩ መገናኛ ይሆናል። ጥሩ የዲስከሽን ፎረም ሆኖ አድጎ ትልቅ አውትካም ያመጣል ብለን እናምናለን። ይሄ ነው ባጭሩ። ስለነበረ ሰዓት ሁሉ አምላክ የተመሰገነ ይሁን። አባታችን በክርስቶስ የሚጋብዙ ሰው ካለ ለጸሎትም ጋብዙና እንጨርስ። አባቶች አይ ቲንክ መላካ አሚን አሉ አላየኋቸውም። ኦኬ እንግዲህ ያልተናገሩት ቀሲስ እሸቱ ናቸው። አባታችን በጸሎት ቢያሳርጉ ከተመቻቸው በዛውም ሐሳባቸውን ጨምረው እንደ እውነት ለመናገር ጊዜውን ቢሄድ በተለይ ማወቅ ያለብን እንደው በሁሉም ትምህርት ዘርፍ በተለይ እንደዚህ ፕሬዘንቴሽኖቹ መለመድ አለባቸው። እኛ በተለይ አሁን አብዛኞቻችን ተመሳሳይ ቦታ ውስጥ የምናገለግል ሰዎች ምነን ያለነውና ለሁሉም ሰው ቢሆን በማንኛውም ትምህርት ደረጃ እንደዚህ ፕሬዘንቴሽኖች መቅረባቸው ጥሩ ነው። በሁሉም መዘጋጀት መለመድ ያለበት ነው። ሁላችሁም አክብራችሁ ስለመጣችሁ የኤስድሮስ ከ3ኛ ዓመት ብዙ ተማሪዎች አይቻለው። በጣም እነ ሰላም እነ ክብሩ ይስፋ እነ ዲያቆን ፍስሐ በጣም የሚገርም ነው። እንግዲህ እነ ጌታውን ቅድም ተናግረዋል። እነ ዶክተር በላይ ከዚያ ከአንደኛ ዓመት ተማሪዎችም የተገኛችሁ አላችሁ ከግዕዙም ከቴዎሎጂውም ትምህርት ቤት እና ኤስድሮስም ራሱ በጣም ትልቅ ነገር ነው። ሁላችሁም በጣም ደስ ብሎኛል። እዚሁም ሲያትል ያላችሁም ሌላ ቦታም ያላችሁት ሁላችሁ በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ። ለሁላችንም ነው ይሄ እንግዲህ የሚጠቅመው፣ ለሁላችንም መወያየታችን በጣም ለኔም ደግሜም ትንሽ ደግሞ አንድ ስቴፕ ገፋ አድርጌ ደግሞ ፕሬዘንት እያደረኩኝ እናንተም ሌሎቻቸውም እየመጡ እንትን ማለቱ ትምህርቱንም ያሳድገዋል ብዬ ነው የማስበው። በጣም እግዚአብሔር ይስጥልኝ። ቀሲስ ካሉ ቀሲስ እሸቱ ቢያሳርጉ። ቀሲስ እሸቱ ምናልባት የሚሰማት ከሆነ ቀሲስ እሸቱ እሺ እንግዲህ ያው መላካ ኃይል አሉ። መላካ ኃይል አለው አባታችን ሌሎች አባቶች ጸሎት ቢያደርጉ ብዬ ነው። እሺ ሁሉም ቀሲስ እሸቱ ናቸው ያልተናገሩት ብዬ ነው። እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳን አምላክ ፈጣሪያችን በቸርነት በይቅርታ ኃጢአታችንን ታግስተ ህይወታችንን ጠብቀ በሰላም አውለ ከዚህ ችለትና ሰዓት ስላደረስክ እናመሰግናለን። አቤቱ ፈጣሪያችን ሆይ ስለተቆረሰው ስጋ
ስለፈሰሰው ደም ስለ አማኑኤል ስም ስለ ማርያም እናት ቃል ኪዳን ብለህ በነፍስም በስጋም ይቅር በለን። መምህራችንን በህይወት በጤንነት ጠብቅልን፣ ክህነታቸውን ባርክልን፣ አገልግሎታቸውን አከናውንልን። ቅድስት ቤተክርስቲያናችንን ሀገራችንን ኢትዮጵያን በቸርነት በረድኤት ተጠብቅልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወአልሐነም ኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ሀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ኦቶ ካፌ ንስሐ ወሰራይ ኃጢአት ኢየሱስ ክርስቶስ ሰራይ ኃጢአቴ ወኃጢአተ ኩሉ ሕዝብከ ማሰራ ኃጢአት እግዚአብሔር ይፍቱኝ። ያሰማልን ለበለጠ ያሰማልን። ደህና ደሩ። ቃልዎት ያሰማልን። አሜን። ቃልዎት ያሰማልን። እግዚአብሔር ይስጥልን። ደህና ደሩ። ቃልዎት ያሰማልን። እግዚአብሔር ይስጥልን። ቀሲስ አሜን። ዜና ክብርልኝ። ቃልዎት ያሰማልን። አባታችን እንኳን ደስ ያለዎት። አሜን አሜን። ወለወርቅ እግዚአብሔር ይስጥልኝ። ዜና ክብርልኝ። ደህና ደሩ። አሜን። ሰላም ደሩ። ዶክተር ፍስሐ አቤት። ዛሬ የአርባ ምንጮች በሙሉ